እሺ ጤና ይስጥልን ሰላም ላለው በሁሉ ቦታ ፕሮግራማችንን የምትከታተሉ በሙሉ ውድ ቤተሰቦቻችን እንኳን ደህና መጣችሁ እንኳንም አደረሳችሁ። አይ ቲንክ በድጋሚ ትናንትናም በተመሳሳይ የገናን ወይንም የክሪስመስን የፈረንጆችን በዓል በማስመልከት እንኳን አደረሳችሁ ብያለሁ። ግን በድጋሚ አሁንም በዋዜማው ነው ያለነው። ኒው ይርም ደግሞ ከፊታችን ያለነው። ስለዚህ እንኳን አደረሳችሁ እንኳን ደህና መጣችሁ። ቀደም ብላችሁ ቦታ ያዛችሁ አላችሁ፣ ቀደም ብላችሁ መጣችሁ ቦታ ያዛችሁ እንኳን ደህና መጣችሁ። ለእናንተ ወደፊት ለየት ያለ ነገር እንዲያው መዘጋጀት አለበት። አዳም ክንፈ ቪአይፒ እንኳን ደህና መጣህ እንኳን ደህና መጣህ። እና ለወደፊት ቀደም ብሎ የሚመጣ ሰው የሆነ ነገር ማሰብ አለብን። ስለዚህ እንግዲህ ሁላችንም የተለያየ ሶሻል ሚዲያ አውትሌት ኦን እናደርገዋለን። ይሄ ፕሮግራም በሁሉም አቅጣጫ ነው የሚተላለፈው። በቫይበር፣ በዋትስአፕ፣ በሜሴንጀር፣ በትዊተር፣ በፌስቡክ፣ በዩቲዩብ በሁሉም መንገድ ሰዎች እንዲያደምጡት እንዲሰሙት ሁላችንም የበኩላችንን አስተዋጽኦ እንድናደርግ ፈልጋለሁ። በዚህ አቅጣጫ ሁላችሁም አሁን ሁለት ነገር ታረጋላችሁ። ሰብስክራይብ ታረጋላችሁ ካላረጋችሁ፣ ላይክ ታረጋላችሁ ካላረጋችሁ፣ ኢንቫይት ታረጋላችሁ ካላረጋችሁ፣ ከነገና በስተመጨረሻ ሼር ታረጋላችሁ። ስለዚህ ይህንን መልእክት ሁሉም ሰው በሁሉም ቦታ ያለ ማዳመጥ ስላለበት ማለት ነው። እና ይሄንን ነው ማለት የምፈልገው። በድጋሚ እንኳን ደህና መጣችሁ። ከዚች አጭር ክላሲካል በኋላ ሰዎች ትንሽ ገባ እያሉ ነው። ከዛ በኋላ ወደ ፕሮግራማችን እንሄዳለን። ዛሬ እንግዶችም አሉን። ከእንግዶቻችንም ጋር አብረን ትንሽ ቆይታ እናደርጋለን። እንግዶች ጋብዤላችኋለሁ ማለት ነው። ስለዚህ አሁን እኛ የእናንተን ድርሻ እጠብቃለሁ፣ ኃላፊነታችሁን እንድትወጡ ሁሉም ይህንን ፕሮግራም መከታተል ስላለበት። አንዳንዶች እንዳያመልጠኝ ፕሮግራም ላይቭ ፕሮግራም እያመለጠኝ ተቸግሬያለሁ ነው የሚሉት። ስለዚህ አንዱ ኃላፊነት የእናንተ ስለሆነ በዚህ አቅጣጫ ኃላፊነታችሁን ትወጣላችሁ ማለት ነው። ዲራር ሳሃሌ ዌልካም ቴንክ ዩ። ማን ነው ኢትዮጵያ ትቅደም? why you just እንትን ብለህ ጻፍክልኝ? you getting only dislike ያልከው why you just saying that? ለምን እንደሱ ስላለህ እቴ አጆ አጆሃ አለ ኦሮሞ። አይሲ ገነ ግርማይ ቪልኮመን ኳዳሃን መጻኺ ቴንክ ዩ ሰላም ጁዴስስ ኢትዮጵያ ትቅደም። እንደው ተው ተዋሽ ጀመር። ኢትዮጵያ ትቅደም እያልክ ኢትዮጵያን ታፈርሳለህ አይደል? ኢትዮጵያን ወደ ኋላ ታስቀራለህ። ትቅደም እያልክ እኛ ትቅደም እያልን አንተ ወደ ኋላ ታስቀራለህ። እሺ ቴንክ ዩ። ወደ ፕሮግራሜ እሄዳለሁኝ። በመካከል አንዳንድ ማሳያችሁ ክሊፖች ይኖራሉ። በመጀመሪያ ግን እንግዶቼን ወደ ስቱዲዮ ላስገባና
ከዛ በኋላ ከነሱ ጋራ የምናደርገውን ቆይታ እንከታተላለን። በመካከል አንዳንድ ክሊፖችንም እናጫውታለን ማለት ነው። እሺ ሌላ አቤ ወደ ገደለው ግባ። ትወዳለህ እንደዛ? ማንሽ አንቺ አንተ ሁሉ ጊዜ ወደ ገደለው መንደርደርም አትፈልግም። እሺ ዋሌ ሰላም፣ እንኳን ደህና መጻሁም፣ እንኳን ደህና መጣችሁ፣ እንኳን አደረሳችሁ ለክሪስማስ። እንኳን ደህና መጣችሁልኝ ማለት ፈልጋለሁ። እንዴት ናችሁ? እግዚአብሔር ይመስገን። ዋሌ ሰላም ነው? ቴንክ ዩ ሰላም እንኳን አደረሳችሁ። ሜሪ ክሪስማስ። እንኳን አብጽሐኩም። ቴንክ ዩ ኤድመን። ሰላምስ የምታያቸው አለ? ያዩሽ ነው እንግዲህ በመላው ዓለም። አዎ ኩልኩም በትግራይ ዘለኹም ኣብ ኢትዮጵያ ዘለኹም ኣብ ሙሉእ ዓለም ዘለኹም ርሑስ ኣውደ ዓመት ርሑስ ክሪስማስ ይግበረልና። ቴንክ ዩ። በቃ ዛሬ በጣም ኢምፖርታንት በጣም እጅግ አስፈላጊ የሆኑ ጉዳዮች እናነሳለን። በእነሱም ዙሪያ ደግሞ እንነጋገራለን። ለመጀመሪያ ግን ምናልባት እንደ መንደርደሪያ አንድ ክሊፕ በማሳየት ነው ፕሮግራሜን የምጀምረው። ከዛ በኋላ የምንነሳበትን ወይንም ደግሞ የምናወራበትን ርዕስ በዋናነት ለምን ለሚለው ጥያቄ መልስ እንዲኖረን ያክል። ሌላው መቀሌን ትናንት መልቀቅ ስንጀምር በጣም ብዙ ሰዎች ተደናግጠዋል። እናንተም ተደናግጣችኋል። መቀሌ ዛሬ 7-8 ወር ስንሄድ የነበረው ግጭት የስበት ማዕከል፣ የመንግስት ማዕከል፣ የምናቀውና የማናቀው ሪሶርስ ማዕከል ነው የነበረው። ዛሬ ግን ስንወጣ በውስጡ የተሰገሰጉ የተትረፈረፉ ሰዎችን የሚዘርፉ የሚቀሙ 80 ሺህ የሚጠጉ ሰዎችን ከመጨመሩ ውጪ ከአብያዲ ወይም ከሽራሮ ወይም ከበሻሻ የሚለየው ነገር የለም። የስበት ማዕከልነትን አጥቷል። አሁን ባለው ተጨባጭ ሁኔታ በሚል ነው እንግዲህ ይሄንን ንግግር አንድ ሀገር መሪ ነው የተናገሩት። የኔ ንግግር አይደለም። የስበት ማዕከሉን ያጣ እንዲያውም ከሌላ ትንሽ ከተሞች ከነበሻሻ የማይሻል ቦታ አድርገነው ወጥተናል ብለው ተናግረዋል። ስለዚህ እኔ በሳቸው ንግግር ዙሪያ እንድናወራ አይደለም፣ ግን መነሻችን ዛሬ ለምናወራበት ምክንያቱ አንዱ እሱ ስለሆነ ብዬ ነውና ይሄንን እንደ ክሊፕ ያጫወትኩት። ከዛ በኋላ በዲቴል በሰፊው እናወራበታለን፣ እንነጋገርበታለን። ከዛ በፊት ግን ምናልባት ራሳቸውን በማስተዋወቅ እንዲጀምሩ ዋሌ ማን ነው ምንድነው ለምትሉ ዋሌ ራሱን ያስተዋውቅና ከዛ ወደ ሰላም እሄዳለሁ። በመጀመሪያ ዋሌ እድሉን ላንተ ሰጣለሁ። እስቲ ራስህን አስተዋውቃቸው። ኦኬ ቴንክ ዩ ኤድመን። ስሜ ዋሌ ይባላል። ዋሌ ገብሬ። ተወልጄ ያደግኩት ትግራይ አፍሪካ ትግራይ እስከ ሃይ ስኩል ዩኒቨርሲቲም ዲላ ዩኒቨርሲቲ ማትማቲክስ ኤንድ ፊዚክስ እያጠናው የአሜሪካ መምጣት እድል ደረሰኝ። እዚህ መጥቼ ደግሞ ኤሌክትሪካል ኢንጂነሪንግ ኤንድ ኮምፒውተር ኢንጂነሪንግ ዩኤንኤልቪ ዩኒቨርሲቲ ኦፍ ላስ ቬጋስ ነቫዳ እና ያጠናሁት። አፍተር አይ ግራጁዌት ማይ ፈርስት ጃብ ዋዝ ካሊፎርኒያ ቦይንግ ሳተላይት ነበር የምሰራው ለካፕል ኦፍ ማንስ። ከዛ በኋላ ሌላ ካምፓኒ ስዊች አድርጌ ዲፌንስ ካምፓኒ ፍሎሪዳ እኖራለሁኝ። እንደ ኤሌክትሪካል ኢንጂነሪንግ ኤሌክትሮኒክስ ኢንጂነር ሰርኪት ዲዛይን ነው የምሰራው። ይሄን ይመስላል። ቴንክ ዩ ዋሌ። ወደ ሰላም ልምጣ። ሰላም፣ እስቲ ለተመልካቾቻችን ማን እንደሆንሽ አስተዋውቂያቸው። ሁላችሁም እንዴት ዋላችሁ? እኔ ሰለማዊት እባላለሁ። በካናዳ ነው የምኖረው። እዚህ ሀገር በካናዳ ውስጥ 28 ዓመት 29 ዓመት ሊሆነኝ ነው። የሶስት ልጆች እናት ነኝ። እኔ ወደ ካናዳ ስመጣ I was about 18-19 years old and I was involved የሆንኩበት ፊልድ ቢኖር
nursing ነው መጀመሪያ I was መጥቼ ከኢትዮጵያ ማለት ነው care aid አጠናሁኝ ከዛ በኋላ ደግሞ I became an LPN because I know I'm capable of learning so and then I went and did my bachelor's in nursing so I'm a registered nurse I am a medical surgical nurse እንደገና ደግሞ I work in dialysis እንደገና ደግሞ I'm mainly a vascular access nurse እኔ ተወልጄ ያደግኩት ኤርትራ ነው እናቴ ኤርትራዊ ናት አባቴ ደግሞ የአድዋ ልጅ ነው proud Tigrayan and I am a proud Tigrayan thank you ሰላምዬ ዛሬ በዋናነት ወደዚህ የጋበዝኳችሁ ትልቁ ምክንያት ለትግራይ ህዝብ እያደረጋችሁት ስላለ ከፍተኛ አስተዋጽኦ ከልብ በጣም አመሰግናለሁ ስለማውቅም ነው ያንን ትልቅ ስራ እየሰራችሁ ትልቅ ነገር እያደረጋችሁ ነው ያላችሁት ለዛም ነው ወደዚህ የጋበዝኳችሁ በዛ ዙሪያ እናንተ ብቻ ሳይሆን ሌሎቹም ደግሞ ከናንተ ጋር አብረው መስራት እንዲችሉ ለማገዝና ለመርዳት ነው ዋናነት እንግዲህ ቀደም ያንን ክሊፕ ያሳየሁበት ትልቁ ምክንያት ትግራይ ከሌላ ከማንም ከምንም ማተሻል በሻሻ የሆነች ከተማ የነበረውን መሰረተ ልማት አፍርሰን ከ80,000 በላይ ሌቦችን አፍርተንባት ነው የወጣ ነው ስላሉ እኛ ደግሞ በተቃራኒው ዛሬ ተሰበሰብነው ትግራይን መልሰን ትግራይ ልናረጋት አዲሱ ተዋ ትግራይ ልናረጋት ልንገነባ እነሱ ያፈረሱትን ልናድስ እነሱ ያወደሙትን መልሶ ለመገንባት ይሄ ነው ዋናው ኮዙ አላማው ኒው ትግራይ የሚለው የዌብሳይታችንም አንዱ መርህሱ ነው ስለዚህ በዛ ዙሪያ ትንሽ እንድናወራ ስለፈለኩኝ ነው እዚህ ድረስ የጋበዝኳችሁ በመጀመሪያ ወደ ዋሌ ልምጣና እንደው ትግራይን መልሶ በመገንባት ስታስብ ምንድነው የምታስበው በግል እስቲ ከግል እይታ ልነሳና ከዛ ብሬክ ዳውን አድርገን ወደ ሌሎቹ እንደው ትግራይን መልሶ በመገንባት ስታስብ ምን ታስባል Well Tigray I think even before the war right away after I graduate ሄጄ ነበር ብዙ እንደምታውቀው አፍሪካ ውስጥ ብዙ ይሰራል ትግራይ ውስጥ ደግሞ ብዙ ያልተሰራ በትንሹ ሊሰራ የሚችል ነገር ያልተሰራ ብዙ ነገሮች አሉ እኔም ልክ እንደ የቴክኖሎጂ ፊልድ እስካለው ድረስ በተለይ ቴክኖሎጂ ብዙ ነገር እንደሚያስፈልግ አይቼ ነበር አንዳንድ ፕላኖችን በራሴ ከዛ ከማውቃቸው አንዳንድ ሰዎች እንዲያም ብዙ ተመልካቾች ሊያውቁ ይችላሉ አሌና ቴክ የሚባሉ የተውጣጡ የቴክ ካምፓኒ መቀሌ ጀመሩ ነበር በዛ እንዲያም መጀመሪያ የሚያስፈልገው እኔ መሰለኝ ሳተላይት ነበር የሚያስፈልገው የሳተላይት ኢንተርኔት የሳተላይት ኢንተርኔት ለማስገባት ካንድ እዚህ ጋር ያደገ ልጅ ኢንጂነር ሶፍትዌር ሳይበር ሴኩሪቲ የሚሰራሱ አብረን ለመስራት ሐሳብ ነበረን ግን እንደማይሳካ ገቨርንመንት እንደማይፈቅድ ያው ከኢትዮ ቴሌኮም ውጭ ሌላ እንደማይገባ ሲነግሩን ያው እሱ አልሆነም ወዲያውኑ ጦርነቱም መጣ ኮቪድ መጣ ያው በነበረው ችግር የነበረውን ጠፋ ማለት ነው ስለዚህ ምናልባት ከሚሰራው ነገር የማይሰራው ማለት ከሚያስፈልገው ነገር የሚያስፈልገው ነገር ይቀላል ብዙ ነገር ያስፈልጋል ብዙ like መጀመሪያ ኤርፖርት ስታርፍ ነው like ፕሮብለም ታዩዛ እና ብዙ ሐሳብ ነበረኝ so በአጠቃላይ ግን I think እዛ በራሴም ሃርድዌር ኢንጂነሪንግ ያጠናሁት የሚሰራው በዛ ነው አሁን ደግሞ ሶፍትዌር I'm doing my master computer information system that technology used I mean technology is very important አንድ ነገር ለመቀየር so እዛው ነው mostly influence አድርጌ መስራት ፈልገው ለዛ ግን ይሄኛው ጦርነት ከተጀመረ በኋላ ግን እንዲያም መጀመሪያ ይሄ ኒው ትግራይ ዌብሳይት ሐሳብ ስታመጣው አንተ ብዙ ኮኔክሽን አልነበረኝም ከሌላ ሰው ጋር ከሌላ አበሻ ማንንም እዚህ ሀገር አንተ እንትን ላይ ሳይ ማረገው ጠፋኝ ኮንታክት አልነበረኝም ዩቲዩብ ላይ አይቼ ደወልኩኝ አንተ ሐሳብ ስለወደድኩት በዛ ተገናኝተን ያው ከአንዱ ካንተ ጋር ፋውንደር ለመሆን ኒው ትግራይ የሚለውን ጀመርን አሁን ደግሞ ያው በዛው በቴክኖሎጂ እንቀጥ ነው በአጠቃላይ ምን ያስፈልገው የሚለው ነገር አይቺ ሪቮሉሽን ያስፈልገናል ብዬ አስባለሁ እኔ
በቴክኖሎጂ ብቻ ሳይሆን ትግራይ ኢቭን ዘ ሆል አፍሪካ ሪቮሉሽን የሚያስፈልገው ይመስለኛል። የስራ ካልቸሩ ራሱ ፎር ኤኒቲንግ ኦፕንነስ ማይንድ ኦፕን ከሆነ ነው መቀየር የምትችለው እንጂ ኖባዲ ኢዝ ፐርፌክት። ግን እኔ በበኩሌ በቴክኖሎጂ በተለይ ብዙ ነገር የሚሰራ አለ። ለዛ ነው አሁን እዚህ ኢንቮልቭ አድርጌ የኒው ትግራይ ቴክኖሎጂ የሚል በኒው ትግራይ .org የሚለው ማዕቀፉ ነው፣ ሳብ ግሩፕ አለ። በዛ ነው የምሰራው እና ብዙ ፕላን ያደረግናቸው ነገሮች አሉ። የመጀመሪያ የማያስፈልገው ግን ምናልባት የትኛው ነው ፕራዮሪቲ የሚለው እስካሁን ካጠና ነው። አይ ቲንክ ፓወር ኢዝ ኤቭሪቲንግ። ቴክኖሎጂ ሲባል ኤቭሪቲንግ ነው ፓወር። ከዛ ላይክ ኢንተርኔት በተለይ ሶፍትዌር ላይ ሰዎች ኮምፒውተር እና ነው የሚያስፈልጋቸው። ሃርድዌር ብዙ ማሽኖች ሊያስፈልግ ይችላል። ግን መጀመሪያ ሶፍትዌሩ ኢንተርኔት ካለ ግን ማንበብ ይቻላል። ሃው ዱ ዩ ዱ የሚለው ነገር። ስለዚህ እነዚህ ፓወር ኤንድ ኢንተርኔት፣ ከዛ ቀጥሎ ፕሮባብሊ የአግሪካልቸር ሞደርኔሽን እንደሚያስፈልግ አንዳንድ ፕሮግራም እያደረግን ነው በዛ ኒው ትግራይ ቴክኖሎጂ በሚለው ሳብግሩ ማለት ነው። እና ያስፈልገው የሚለው ነገር ብዙ ነገር ነው። የምትችለው ከራስህን አትሊስት ኢንፍሉንስ ማድረግ ነው። ስፔሻሊ እኔ ፎከስ ማድረገው ከጦርነቱ በፊትም ያቀድኩት የነበረ ኒው ጄኔሬሽኑ ሊፍት ማድረግ ነው። በአዲስ መንፈስ የቴክኖሎጂ ካልቸር እንዲሆነው ልክ አንዳንድ እንደ ጃፓን የቴክኖሎጂ ካልቸር አላቸው እንደሚባለው ትግራይ ውስጥም እንደዛ እንዲኖረው ገና ሲጫወቱ በዛ እንዲጫወቱ ተረት ከማውራት ይልቅ የአንድ አሳይመንት መስራት የሚችሉበት ካልቸር የመፍጠር ኢንፍሉዌንስ ነው የነበረኝ። አሁን ደግሞ በአጠቃላይ ያለን ሁሉም ስላጣን አይ ቲንክ አላርት ሊሆን ይችላል ተርኒንግ ፖይንት አይደን ነው በአማርኛ ምን እንደሚባለው ወርዱ ግን ሪቮሉሽን እንደሚያስፈልግ ነው የሚታየኝ። እንደ ሶሳይቲ ሪቮሉሽን ያስፈልገናል፣ መልሶ መፍጠር ነገር። ጥሩ ነው። ጥሩ ፖይንት። ሰላምዬ ወደ አንቺ ልምጣ እስቲ። ትግራይን መልሶ በመገንባት አቅጣጫ ምንድን ነው የሚታየሽ? ምን ብናደርግ ምን ብንሰራ ነው ጥሩ ብለሽ ትያለሽ? እስቲ እኔ በሄልዝ ኬር ፊልድ ስለሆንኩኝ ያለሁት 1 አመት ከጦርነቱ በፊት ትግራይ ሄድኩኝ ማለት ነው ቤተሰብን ለማየት እና የአባቴ ቤተሰብ የሚኖርበት ገጠር ሲሄድ I can see, አሁን አክስቴ የአባቴ እህት አርጅታ she didn't have, I can see dehydration, I can see ማአላ አይደለ ነርስ ሁልጊዜ በሄድክበት አሳስመንት እያደረግክ ነው እንትን የምትለው እና I said how can I come and volunteer like ሁልጊዜ የማስበው የነበረው እያረጁ ሲሄድ ማለት ልጆቼ ካደጉ በኋላ ሪስፖንሲቢሊቲ እዚህ በሚቀንስበት ሰዓት እንዴት ሄጄ አገር ቤት ቮለንቲር ላደርግ ምናምን የሚል ሐሳብ ነበር። ኤኒዌይስ ዲዛይርም ነበር። ያን ጊዜ ሄጄ ያለው እየተናገርኩ ነበር። ኤኒዌይ ከ1 አመት በኋላ የጦርነት መጣ ማለት ነው። አሁን በዚሁ ሰዓት እኔ እዚህ ካናዳ ውስጥ ስቴብል ላይፍ ነው ያለኝ። ልጆቼ አድገዋል እና ለህዝቤ ያለኝ ለመርዳት ያለኝ ፍላጎት ትልቅ ነው እና ግን ከጦርነቱ በፊት የነበረው ሄልዝ ኬር ትግራይ ውስጥ ጠንካራ ሄልዝ ኬር ነበረ። I mean I can't ከዚህ ሀገር ጋር ኮምፔር ማድረግ አልችልም፣ ግን በዛው ባለው within ኢትዮጵያ ግን ስትሮንግ ሄልዝ ኬር ነበራቸው። በጦርነቱ ግን እንዳለ ሆስፒታሎቻችንን አምቡላንሳችንን እንዳለ ነው ዲስትሮይ ያደረጉት። ነርሶቻችንን ገድለው ዶክተሮቻችንም ተሰደዋል እና I don't know how ህዝቡ ሰርቫይቭ ያደረገ መሆኑ አይገባኝም። ግን ለኔ ከሴኩሪቲ በኋላ አገሯ ሴኩር ከሆነች በኋላ ከጦርነት በኋላ the next important thing is health care። ትግራይ ውስጥ ጥሩ ሄልዝ ኬር ከሌለ ከጦርነት በላይ ነው። ሶ በኢንፌክሽንም ይሞታል፣ በክሮኒክ ዲዚዝም ይሞታል፣ በአኪዩት ዲዚዝም ሊሞት ነው እና ከጦርነቱ ከሞተው በላይ በሄልዝ ኬር ማጣት የሚሞት ሊበዛ ነው እና የኔ ጎል ምንድነው? በተቻለኝ መጠን ባለኝ እውቀት ባለችኝ ኤክስፒሪየንስ አዋቂ ሆኜ ሳይሆን ግን ባለችኝ ኤክስፒሪየንስ ባለችኝ እውቀት ባለችኝ ትንሽ ብር ትግራይ ሄጄ
መስራት ያለብኝን ነገሮች ልሰራ ፈልጋለሁ አንድ ነገር ማቀው ምንድነው ለብቻዬ ላርገው አልችልም አሁን ፕላንም ቢኖረኝ ትግራይ ከተከፈተ በኋላ የሄልዝ ኬር ሲስተሙን እንዴት ዴቨሎፕ ማድረግ አለብን እንዴት ነው ሰው ሪክሩት ማድረግ አለብን እዚህ እንዴት ነው ኢኩዊፕመንት መላክ የምንችለው እንዴት ነው በብር መናገዘው እንዴት ነው ዶክተሮቹንም ኦር ነርሶችንም ኦር ኬር ኤዶችንም እንዴት ነው ኤዱኬት የምናረጋቸው የኖሌጅ ጋፕ አለ የቴክኖሎጂ ጋፕ አለ ብዙ የሜዲካል ጋፕ አለ ከዚህ ምን ኖርበት ማለት ነው እና እንዴት ነው ይሄንን ሰፖርት ማድረግ የምችለው ሰዎችንም ኦርጋናይዝ በማድረግም ይሁን ብርን በማሰብሰብም ይሁን governmental or non-governmental የሆኑ ኦርጋናይዜሽኖችም ይሁን እየለመንን እንዴት አድርጌ ነው የትግራይን ህዝብ የትግራይን ሜዲካል ኬር ወደ ነበረበትና ከዛ በላይ ልናረገው የምንችለው እና ሾርት ተርም እና ሎንግ ተርሙን እንዴት አድርገን ነው ዴቨሎፕ እናረገው because it's healthy people ለማምጣት healthy people ካለን healthy ሀገር ይኖረናል ስለዚህ የኔ ፍላጎት ባለችኝ ታይሜን ተጠቅሜ ያለችንን ብር ተጠቅሜ እዚህም ሆኜ ትግራይም ሄጄ ለመስራት ነው ፍላጎቴ በጣም እኔ ኢምፖርታንት ነው ስፔሻሊ አሁን ወደ I think newtigray.org ዌብሳይት ትንሽ ወስዳችኋለሁ ወደ ሊንኩ አንዳንድ ነገሮችን ለማየት በጣም የሚያሳዝነው ትግራይ ውስጥ ያልፈረሰ ነገር የለም በቃ ምንም ያልፈረሰ መሰረተ ልማት ብትሉት የፈረሰ ነው ይጠቀሙባት የነበረ እንኳን የዚህ የሃይድሮ ኤሌክትሪክ እሷ ራሷ እንኳን እንዳትኖር ተደርጎ ስለዚህ በአጠቃላይ እኔ በጣም አዝናለሁ ሄልዝ ኬር የለ አንደኛ መድኃኒት እንዳይገባ የተከለከለበት ምንም መድኃኒት የሚገባ የሚወጣ ነገር የለም እንዲያውም የዚህ መቀሌ ሆስፒታል ይመስለኛል በዚህ ፊስቱላ እንትን የሚሰሩ በዛ የተጠቁትን ሴቶቻችንን የሚረዱ የሚያግዙ ዶክተሮች ሁሉ አሁን ከመድኃኒት አቅርቦት እጥረት እንደተዘጋ ሰምቻለሁ ምንም አይነት ነገር የለም መድኃኒት የሚባል ነገር የለም እና እኔ በጣም ይገርመኛል ሆስፒታል እንዳይኖር መድኃኒት እንዳይኖር ዶክተሮቹ አንዳንዶቻቸው በስደት ነው አንዳንዶቹም እንደዚሁ ሞተዋል መብራት የለም እንግዲህ ስልክ የለም ምንም አይነት ነገር የለም እንደው ብሎ ነው ገና ስራ የሚፈልገው አዱን ነው ምን ያህል በቃ ትግራይን ምን ያህል ስንት አመት ወደ ኋላ እንደመለሷት አላቅም ተሰልቶ ራሱ ቢነገረን እጅግ በጣም ነው ደስ የሚል መቼም 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ሲሆን ጌጡ ነው ይባላል ይሄ በሆነበት ከ7 ሚሊዮን ህዝብ በላይ የሄልዝ ፋሲሊቲ የሌለበት ምንም አይነት መሰረታዊ አቅርቦት የሌለበት ንጹህ ውሃ የማይጠጣበት መብራት የሌለበት ቴሌኮሙኒኬሽን የሌለበት ምንም አይነት እርዳታ እንዳይገባ የተከለከለበት ይሄኮ ራሱ እንደው ከ7 ሚሊዮን ህዝብ በላይ ሱሳይድ የማድረግ ያክል በዚህ ጉዳይ እያንዳንዱ መቼም የሰው አይምሮ ያለው ከሌ አይባል ኃላፊነት አይለብን ኃላፊነታችንን መወጣት መቻል አለብን እና ለዛ ነው እንደዚህ አይነት ይሄንን መልሶ ትግራይን መልሶ በመገንባት አቅጣጫ የተወሰነ ግሩፕ ወይንም የተወሰነ አንድ ኦርጋናይዜሽን ብቻ የሚያስፈልግ አይደለም ቀላል አይደለም ፍርስራሹና ክምሩ ሶ ሂውጅ በጣም ሂውጅ ነው ስለዚህ ይሄንን መልሶ ለመገንባት የሚያስፈልገው የሰው ኃይል የሚያስፈልገው ማቴሪያል የሚያስፈልገው ገንዘብ ቀላል ነገር አይደለም እኔ ብዙዎችን ኢንካሬጅ አደርጋለሁ ከዚህ በፊትም እንደተናገርኩት እንዲያውም ሼር ባደርግ በጣም ደስ ይለኛል ስክሪን ሼር ባደርጋችሁ ብዙዎቻችሁ ስንቶቻችሁ እንዳያችሁ ታላቅ ይሄ newtigray.org የሚል ዌብሳይት ነው እና ዋናው የዚህ ዌብሳይት ዓላማ ትግራይን መልሶ በመገንባት አቅጣጫ ነው እና በዚህ በሆም ፔጁ ላይ የተለያየ ነገሮች አሉ ሆም ፔጅ አለ about
ማንበብ ትችላላችሁ። እዚህ ገብታችሁ what happened in ትግራይ በትግራይ የሆነው ነገር ምን እንደሆነ እዚህ በሰፊው ልታዩበት የምትችሉት ነው። ይሄ ምናልባት በእንግሊዝኛ ነው የተጻፈው። ትንሽ ቆይተን ግን ይሄንኑ በተለያየ ቋንቋ ህዝቡ ሊረዳው በሚችለው ቋንቋ የምናቀርብላችሁ ይሆናል። ግን እድሉ ስታገኙ ፕሊስ ገብታችሁ እንድታዩት እንፈልጋለን። ኤሪያስ ኦፍ ኒድ how you can help እና areas of need የሚል አለ። እዚህ ላይ ገብታችሁ የተለያየ ነገሮች ነው ያሉት። እዚህ ውስጥ በፋይናንሻል እና በማቴሪያል ሰፖርት ማድረግ የምትፈልጉ ከእንደገና በሄልዝ ኬር የተለያየ ግሩፖች ነው ያሉት። የዶኔሽን አለን፣ የአዶፕሽን አለን፣ የአግሪካልቸር እመጣበታለሁ እሱ ላይ ኤሪያስ ኦፍ ኒድ። ቴክ አክሽን የሚል አለ። እዚህ ጋራ ቴክ አክሽን ላይ ምናልባት ትግራይን መልሶ በመገንባት አቅጣጫ ፓርቲሲፔት መሳተፍ እፈልጋለሁ የሚል ሰው ደግሞ እዚህ ጋር ስሙን ማስገባት ይችላል። ቴሌፎን ነምበሩን፣ ኢሜሉን፣ ማገዝ የሚፈልግበትን ነገር እዚህ ጋር ማስገባት ይችላል። ሳሚት ስታደርጉት በኢሜላችሁ ኮንታክት እናደርጋቸዋለን። በኢሜላችሁ በኩል ኮንታክት እናደርጋቸዋለን እና ትግራይን መልሶ መገንባት እፈልጋለሁ፣ እኔ በዚህ የራሴን አስተዋጽኦ ማድረግ እፈልጋለሁ የሚል ሰው ቴክ አክሽን የሚለው ላይ ገብቶ ስሙን፣ ቴሌፎን ነምበር፣ ኢሜሉን እና መስራት የሚፈልገውን ብትሞሉልን ኮንታክት እናደርጋቸዋለን። ሌላው ዶኔሽን ነው። ዶኔት ማድረግ የምትፈልጉ ሁል ጊዜ የኛ ፋይናንሻል ሪፖርት በጣም ደስ የሚለው እዚህ ስራ ላይ ሁል ጊዜ ፋይናንሻል ሪፖርት አለን። በየሁለት ሳምንቱ ስብሰባ አለን። በየሁለት ሳምንቱ ምን ያህል ማን እንደሰጠ ምን ያህል እንደተሰበሰበ ሁልጊዜ እናሳውቃለን። በጣም ግልጽ ኔት አሰራር ስለሆነ ስለዚህ ዶኔሽን ላይ ገብታችሁ በዚህ በኒው ትግራይ ላይ $5 ጀምሮ $10 $10 $20 ከፈለጋችሁ እዚህ ጋር ገብታችሁ ዩር ቫልዩ የሚለውን ነክታችሁ 100ም ይሁን ዋትኤቨር ዶላር መስጠት ትችላላችሁ እና ቼክ አውት ማድረግ ትችላላችሁ ማለት ነው። ቼክ አውት እና you can make a payment። ስለዚህ በዚህ አቅጣጫ በዶኔሽንም በዚህ አጋጣሚ መሳተፍ እንደምትችሉ ጠቁሜ ለማለፍ ነው። ሌላው ኮንታክት የሚል አለ። ኮንታክት ኢንፎርሜሽን አለ፣ ፎን ነምበር አለ፣ ኢሜል አለ። በእነዚህ ሰዓቶች ኮንታክት ልታደርጉን፣ ጥያቄ ካላችሁ ልንመልስላችሁ እንችላለን። ስለዚህ newtigray.org-ን ሁላችሁም ብትገቡ እና ደግሞ መሳተፍ በምትፈልጉበት አቅጣጫ መሳተፍ ብትችሉ እጅግ በጣም ደስ ይለናል። በጣም ብዙ ዘርፍ ነው ያለን። ሁላችሁንም ላበረታታችሁ ፈልጋለሁ። ብዙ ዘርፍ ነው ያለን። ምን ዘርፍ አለን? በዝርዝር የጻፍኳቸውን ልንገራችሁ። ለምሳሌ ዶኔሽን አለ፣ ፈንድሬዚንግ አለ። ዶኔሽን is not only money፣ በገንዘብ ብቻ አይደለም። የተለያየ ማቴሪያል፣ ለምሳሌ የትምህርት ቤት ቁሳቁስ፣ የሆስፒታል ቁሳቁስ፣ የቴክኖሎጂ ቁሳቁስ፣ ለምሳሌ ኮምፒውተር ብትሉ ምንም አይነት ነገር ዶኔት ማድረግ ፈልጋለሁ። አንድ ሁለት ምናምን አይደለም። ህዝብን ማዕከል ባደረገ መልኩ ይሄን ያህል ኮምፒውተር አስተዋጽኦ ላደርግ ፈልጋለሁ፣ ይሄን ያህል የህክምና ቁሳቁስ ዶኔት ማድረግ ፈልጋለሁ፣ ለትምህርት ቤት ቁሳቁስ ይሄን ያክል ዶኔት ማድረግ ፈልጋለሁ የምትሉ ፕሊዝ ዩር ዌልካም እና ኮንታክት አድርጉንና እንዴት በምን አይነት ሁኔታ አብረን የምንወያይበት ይሆናል። በገንዘብም ደግሞ ዶኔት አደርጋለሁ የምትሉ በዶኔሽን በተኑ ላይ ገንዘብ ሰፖርት ማድረግ ትችላላችሁ። ሌላ አዶፕሽን ነው፣ ኦርፋን ልጆችን ማሳደግ። እንደምታውቁት በዚህ ጦርነት ላይ እስካሁን ድረስ በጣም በብዙ ሺህ የሚቆጠሩ የትግራይ ህፃናት ወላጆቻቸውን ያጧሉ፣ በጦርነቱ የሞቱባቸው። እነዚህን አዶፕሽን ስንል የግዴታ ያላችሁበት ሀገር ማምጣት አይጠበቅም። ባሉበት ቦታ ግን እድሉ ሲኖር አስተምራችኋቸው ትምህርታቸውን እስኪጨርሱ ድረስ ፎሎ አፕ የምታደርጓቸው ማለት ነው። ይሄንን ያው እዛ ካለ መንግስት ጋር ወደፊት የምንሰራው ጉዳይ ነው። ግን ኬፕ ኢን ማይንድ እንደው እንድትይዙት ነው፣ እንድትጠብቁት፣ እንድታስቡት ነው። ይሄም አለ። አግሪካልቸር አለ፣ እርሻ እስከዛሬ ድረስ ሀገራችን በበሬ ነው የምናርስ ያለ ነው። ባለፈው ትግራይ ውስጥ በበሬ እንዳያርሱ በሬያቸውን ሁላ አርደው በልተዋል። ወታደሮች አርደው በልተውባቸዋል። አስታውሳለሁ አንድ ተመልካቼ ደውሎ ቃል የገባውን ምንድን ያለኝ 10 በሬ በፈቃዴ እንደ ግለሰብ
ገዝቼ መስጠት ፈልጋለሁ ያለኝ። በጣም ቴንክ ዩ በጣም ጥሩ ነው። ግን ከዛ ምልፍ ብለን ማሰብ ግን ደግሞ አስፈላጊ ነው። ዘመናዊ የእርሻ ትራክተሮችን ገበሬዎቻችንን ብናስታጥቅ እና ደግሞ በአግሪካልቸር ዙሪያ እውቀቱ ያላችሁ ሰዎች እኔ እዛ ባለሙያ አይደለሁም፣ ግን እውቀቱ ያላችሁ ሰዎች ግሩፕ አለ፣ ቲም አለን። እዛ መታችሁ ብትወያዩ ብትነጋገሩ፣ በዚህ መልኩ የትግራይን ህዝብ ብታግዙ በጣም ደስ ይለኛል። አርትና ሚዲያ አለን። ወደፊት እንግዲህ ይህንን ፕሮግራም አሳድገን ወደ ቴሌቪዥን አገልግሎት መምጣታችን አይቀርም። ቴሌቪዥን ያስፈልገዋል። የኛ ፕሮግራም በሶሻል ሚዲያ ብቻ መቅረት የለበትም። በዛ ሙያ ላይ መሳተፍ የሚፈልግም ካለ ኮንታክት ቢያደርገን ጥሩ ነው። በአውቶ ሜካኒክ በተመሳሳይ እንዲሁ በዚህ ዘርፍ ባለሙያ የሆናችሁ ሰዎች፣ በቢልዲንግ ኮንስትራክሽን እንደዚሁ፣ በክሊን ዋተር እና ፕላሚንግ ፕሮጀክት ደግሞ ክሊን ዋተር እንደምታውቁት ነው የትግራይ ህዝብ አብዛኛው ንጹህ የመጠጥ ውሃ ማግኘት አይችልም። በፊት እንዲያውም ይሄን ማውራችሁ ከጦርነቱ በፊት ነው። ከጦርነቱ በኋላ ብሷል። የትኛው ምን ያህል ፐርሰንት ነው? እንደው በ100% እንኳን አስበን 10% ንጹህ መጠጥ ውሃ ያገኛሉ ወይ? አይዳውት ጥርጥር አለኝ፣ አይመስለኝም። ስለዚህ በንጹህ መጠጥ ውሃ ላይ ባለሙያዎች ካላችሁ በተለያየ ነገር የትግራይን ህዝብ በንጹህ መጠጥ ውሃ መርዳት፣ ማገዝ፣ መስራት ፈልጋለሁ የምትሉም በተመሳሳይ ኮንታክት ብታደርጉን ብታገኙን በጣም ደስ ይለኛል። በሳይበር ሴኩሪቲ ቀደም ዋለ አንዳንድ ነገር እያወራችሁ ነው። ምናልባት በኋላም ላይ ትንሽ ሰፋ አድርጎ ሊያወራን ይችላል። በኤዱኬሽን የኤዱኬሽን ሲስተማችን አንዱ መለወጥ አለበት። በኤዱኬሽን ሲስተም ላይ ግሩፕ አለ። በዚህ ኤዱኬሽን ላይ ትግራይ ውስጥ በትምህርት ዘርፍ ላይ መስራት ፈልጋለሁ፣ አስተዋጽኦ ማበርከት ፈልጋለሁ ምትሉ ካላችሁ ኮንታክት አድርጉን። እንደዛ አይነትም ቲምና ግሩፕ ስላለን እነሱ ሰፊ የሆነ ማብራሪያ ሊሰጧችሁ ይችላል። በኢንጂነሪንግም እንደዚሁ በተመሳሳይ በሄልዝ ኬር ፊልድ አሁን ሰላምዬ እያነሳችሁ ነበረ። ምንም አይነት አሁን ዶክተሮች እንዳይኖሩ፣ ነርሶች እንዳይኖሩ፣ ሆስፒታል መድኃኒት እንዳይኖር ተደርጓል። በሄልዝ ኬር የተለያየ ግሩፖች እንዳሉ አውቃለሁ። በቂ አይደሉም ብዬ ነው። እና ለምሳሌ የሄልዝ ግሩፕ ሌላም ቦታ ይኖራል። በቂ አይደለም። ከ7 ሚሊዮን ህዝብ በላይ ነው። 1000 ግሩፕ ቢኖር አይበቃንም። 10,000 ግሩፕ ቢኖር አይበቃንም። ምክንያቱም ምንም አይነት የሄልዝ ኬር ፋሲሊቲ ትግራይ ውስጥ በዚህ ሰዓት የለም። 4 ነጥብ ከስክራች ነው የሚጀምረው። ስለዚህ እዚህ ጋር የሆነ የሄልዝ ኬር ግሩፕ አለ እና በቂ ነው? ኖ፣ ለአንድ ክልል አይበቃም። አሁን ያለው አለ የሚባለው ግሩፕ ለአንድ ክልል አይበቃም። ለአንድ ክልል ማለት ለአንድ ከተማ ለአድዋ አይበቃም። ስለዚህ በሄልዝ ኬር ሴክተር መሰረታዊ ነገር ነው። ሰላምም ቀድማ አንስታልናለች፣ በኋላም በሰፊው ልታነሳው ትችላለች። በጣም መሰረታዊ ነገር ነው። በመድኃኒት አቅርቦት፣ በሕክምና እጥረት ምን ያህል ሰው እየሞተ እንዳለ ግልጽ ነው እና በዚህ አቅጣጫ ኮንትሪቢዩት ማድረግ የምትፈልጉ ሰዎች ይኸው ፈረሱም ሜዳውም አለ። ኑና እንነጋገር። በዚህ ነገር ኮንትሪቢዩት አድርጉ፣ ሐሳባችሁን ሼር አድርጉን እንላለን። የኢንተርኔት ቴሌኮም አንስቶታል። የሊደርሺፕ ሂውማን ራይት አድቮኬሲ በጣም ነው የሚያስፈልገን። ስፔሻሊ በአሁን ዴይስ በዚህ በዳያስፖራው ትልቅ ኃላፊነትና ትልቅ ስራ አለብን። ምን እየተደረገ እንዳለ ያ እንዳይወጣ ነው እኮ በመሰረቱ ትግራይ ውስጥ እኮ ቴሌኮም የተቆረጠው ኢንተርኔት እንዳይኖር ስልክ እንዳይኖር የተደረገው ነገር እዛ ውስጥ የሚሰራው ነገር እንዳይታወቅ ነው፣ ለዓለም እንዳይገለጥ ነው። ስለዚህ በዚህ በአድቮኬሲ ሂውማን ራይት አድቮኬሲ ብዙ ሰው እንፈልጋለን። ኦፍ ኮርስ ወደፊት ምናልባት እንደ ትልቅ የምስራች መናገር የምፈልገው የእንግሊሽ ፕሮግራም መጀመራችን አይቀርም። ምክንያቱም ይሄ ፕሮግራም አድሬስ የምናደርገው ምናልባት የእኛን ህብረተሰብ ብቻ ነው፣ ግን ወደፊት የዓለምንም ህብረተሰብ አድሬስ ለመድረስ የእንግሊዝኛም ፕሮግራም መጀመራችን በመጪው ዓመት አይቀርም። ስለዚህ ይህንን ፕላትፎርሙን ሁሉ እናሰፈዋለን። ምን ለማለት ነው? ኔትግራይ.ኦርግ ሁሉም ሰው ሊሳተፍ፣ ሁሉም ሰው ኮንትሪቢዩት ሊያደርግ፣ ሁሉም ሰው ኃላፊነቱን ድርሻውን ሊወጣ ይገባል። አንዳንዱ ሰው ምን ይላል? ኖ እዚህ ቦታ ላይ እኮ እኔ ፓርት አለኝ፣ እዚህ ቦታ እየሰራ ነው። በቂ አይደለም ነው፣ በቂ አይደለም። ከስክራች ነው የምንጀምረው። ትግራይን መልሶ መገንባት ከስክራች ነው፣ ምንም የለም። ስለዚህ ከ7 ሚሊዮን ህዝብ በላይ ያለ በሻሻ አድርገን ወጥተናል ብሏል። በቃ የስበት ማዕከል እንዳይሆን አድርገናል።
ሌባ ብቻ ነው ከተማቸው ላይ ከ80 ሺህ ሌባ ብቻ አሰማርተን ወጥተናል ብለዋል። ያንን መገልበጥ አለብን። ያንን መቀየር አለብን። ለዚህ እያንዳንዱ ሰው አስተዋጽኦ ማድረግ ኮንትሪቢዩት ማድረግ አለበት። ስንቶቻችሁ ነው newtigray.org ዌብሳይት ያያችሁት? ስንቶቻችሁ ነው እዛ ላይ የሞላችሁት? ስንቶቻችሁ ነው ፓርቲሲፔት እያደረጋችሁ ያላችሁት? let me tell you this ምናልባት እንግዶቼን ሰዓት እንዳልሻማ ብዬ ነው እንጂ ብዙ ሰው ስለ ጦርነት ያወራል። አንዳንዱ ሰው ደግሞ ስለ ጦርነት ብቻ መስማት ይወዳል። ግን ምንም አይነት ነገር ኮንትሪቢዩት ማድረግ ግን አይፈልግም። ምንም አይነት ነገር ኮንትሪቢዩት አሁን ትግራይ የሚፈልገው የሚያወራ አይደለም፣ በዋናነት የሚሰራ ነው። ለትግራይ ህዝብ የሚሰራ ለትግራይ ምድር የሚሰራ ከራሱ ያለፈ ልዩነትን የሚያመጣ ልዩነትን የሚፈጥር ሴቶች፣ ወንዶች፣ ትልቅ ትንሽ የተማረ ማንኛውን ይፈልጋል። ማንኛውንም ኃይል ይፈልጋል። እና በትግራይ በዚህ ሰዓት የሚያስፈልጋት አሁን እድሉን እናገኘዋለን። በአጭር ጊዜ ውስጥ መልሶ መገንባት የምንችልበትን አክሰስ እናገኛለን በአጭር ጊዜ ውስጥ። ያኔ መዘጋጀት መቻል አለብን። ይሄ ፕሮግራም ይሄ የnewtigray.org አንዱ ዓላማ የዌብሳይቱ ስትራክቸርድ ሆነን ኦርጋናይዝድ ሆነን ተዘጋጅተን እድሉን ስናገኝ እዛ ሄደን ህዝቡን ለማገልገል ህዝቡን ለመርዳት በህዝቡ መካከል ለመስራት ስለሆነ በዚያ አቅጣጫ እያንዳንዳችን ሁሉም ግለሰብ ትልቅ የለም ትንሽ የተማረ ያልተማረ የሚባል የለም there is something contribute ልናደርገው የምንችለው አንዳች ነገር አለ መስጠት የምንችለው። እኔ ምንም አላቅም የሚባል የለም። እኔ ምንም የለኝም ገንዘብ ለመርዳት ሚሊዮነር መሆን አይጠበቅብህም። ስታርባክስ ሄዳ $5 ታወጣለህ። $5 ለትግራይ እርዳው 4 ነጥብ ከሱ ይጀምራል። እኔ እንደ አብይ አህመድ ለምሳሌ ጥሩ አትክልተኛ ብትሆኑ ዛፍ የሚተክል የሚያጠጣ ለትግራይ ያስፈልገዋል 4 ነጥብ። እንደዛም አይነት ሰው እንፈልጋለን ትግራይ ውስጥ። ስለዚህ ለትግራይ ምንም ማድረግ አልችልም የሚል ሰው መኖር የለበትም። ካለ ውሸታም ነው እሱ። አለ እያንዳንዳችን ኮንትሪቢዩት የምናደርገው እያንዳንዱ ሰው newtigray.org ዛሬ ሳይ ቢያድር ነገር ያለው። እሺ ወደ ጥያቄዎች ልምጣ። ወደ ዋሌ ምን እየሰራችሁ ነው? አንተ ምን ግሩፕ ላይ ነው ያለኸው? ምን እየሰራችሁ ነው? እስቲ ስለ ግሩፓችሁ ንገረን። ኦኬ ያ እኔ ያለበት ግሩፕ ያው አንተ እንደገለጽከው በnewtigray.org 10 ግሩፕ አሉ። በትልቁ አይ ቲንክ 11 አሉ። ከዛ ውስጥ አንዱ ቴክኖሎጂ ቴክ ኤንድ ኢንጂነሪንግ ነው የሚለው። ቴክኖሎጂ ኢንጂነሪንግ ደግሞ ብዙ ያጠቃላል። ሶፍትዌርም፣ ሃርድዌርም፣ ኮንስትራክሽንም፣ ኢቭን ማይኒንግም አንዳንዶቹ ባይ ዘ ወይ ይሄ ለኤድመን እንዳለው በሌላ ቋንቋም ካቨር እናደርገዋለን እንጂ ናና አበሻ እናንተ ጋሩ የሆኑም ጆይን ያደርጉን አሉ እኛ ግሩፕ ላይ። ለምሳሌ ማይኒንግ ኢንጂነሪንግ ፒኤችዲ ያላቸው ኢንጂነሮች አሜሪካኖች ማለት ነው አሉ እኛ ግሩፕ ላይ። እስካሁን በቁጥር አይ ቲንክ 24 ምናምን አለን በnewtigray ቴክኖሎጂ ኢንጂነሪንግ ግሩፕ። እና ማንኛውም ነገር ቴክኖሎጂ ላይ አሶሲየት ያደረገ ከቴክኒሻል ጀምሮ ኮንስትራክሽን ሊሆን ይችላል፣ ኳሊቲ ኢንጂነር ሊሆን ይችላል፣ ብዙ ነገር ነው። ኤሌክትሪካል ኢንጂነር ራሱ ብዙ ነው። ለጊዜው ግን 6 ዲፓርትመንት ዲቫይድድ አድርገናል። ለዛውም ዲፓርትመንቶቹ አንዳንዱ ላይክ የተቀራረቡ ኢንጂነሪንግ ያቁታል። የቴክኖሎጂዎች በተለይ ራሳቸው እዚህ ሲያዳምጡት ዘይውል ነው ይመጋገባል። ይሄን ፎን ሲሰራ ከሜካኒካል ኢንጂነር ጀምሮ እስከ ሶፍትዌር ሃርድዌር ብዙ አለው ማለት ነው። ሞር ዛን 10 ኢንጂነርስ ኤክስፐርት ነው የሚሰሩት ማለት ነው በየራሱ። እና በዛኛው መልኩ ነው ግሩፕ እያደረገ ያለ ነው። እና ለማንም ሰው ደግሞ ክፍት ነው። ላይክ ኤኒባዲ ካን ኮንትሪቢዩት በተለይ በቴክኖሎጂ ዙሪያ የሆነ ነገር መስራት ለሚፈልግ ሰው። በዛ ላይ ደግሞ ሎኬሽንም ዲቫይድድ አድርገናል። ላይክ ኖርዝ አሜሪካ ያለው ካናዳ፣ ዩኤስ፣ ሜክሲኮ፣ ሌላም ካለ ይጨመራል። ዩሮፕ ያሉ ለወደፊቱ እያደገ ሲሄድ እንትን ለማድረግ እንዲመቸን ማለት ነው ይሄ ጋቨርን ለማድረግ እና ያ ሁሉ ግን እኛ ሁሉም ሰው ቢዚ ስለሆነ ሀሳባችን ፕላትፎርሙ ለምሳሌ በራሴ ግሩፕ ሊሄድና ይሄ ቴክ ኢንጂነሪንግ የሚለው ግሩፕ ሁሉ ይሄን ሁላችን ብቻችን እንሰራው ሳይሆን ሞር ዛን ላይክ ጊቭ ሚ ኤ ፊሽ ላይክ ቲች ሚ ሃው ቱ ፊሽ እንደሚባለው እዛ ያሉ የትግራይ ኒው ጄነሬሽን በተለይ ኢንጂነሪንግ ውስጥ ያሉ እነሱ ኢምፓወር ማድረግ ነው።
በሐሳብ በቲዮሪ ነው እንጂ የሚማሩት ብዙ ጊዜ አፍሪካ ላይ ኢን አክቲቭ ስለማይማሩት በተለይ ኢንጂነሪንግ ወይም ደግሞ ቴክኖሎጂ ሲባል ደግሞ ስትሰራው ነው አሪፍ እንጂ ወረቀት ላይ አንብበህ you don't know you may have PhD but you don't know how to do it you know እኔ ከተማርኩት ብዙ ነገር like electromagnetic all the way like ብዙ ነገር ትማራለህ ስትገባ ግን እንደ አዲስ ነው ትሬን የምትደረገው እና ምክንያቱ ኢን ፐርሰን ስትሰራው ማለት ነው ለዛኛ ደግሞ like ፕሮግራም ይዘን ለዛ ነው ያ ሁሉ all over the world ያሉ የትግራይ ኒው ትግራይ ቴክኖሎጂ ኢንጂነሮች ከትግራይ ካሉ የኢንጂነር ተማሪዎች ሊሆን ይችላሉ ሌሎች ሊሆን ይችላሉ ከነሱ ጋር ሲንክ እናደርጋለን ሜካኒካል ዲፓርትመንት ከሆነ ሜካኒካል ኤሮስፔስ የራሱ ግሩፕ አለው ኤሮስፔስ ሶፍትዌር ከዛ ፕሮግራም አውጥተን እነሱን በየጊዜው ላይክ ኢቭን ዙም ሊሆን ይችላል ለዛ ነው ፕራዮሪቲ ዛጋ በመጀመሪያ የሚያስፈልገን ኮሙኒኬሽን ያልኩት ማለት ነው ኢንተርኔት ከፓወር ያልተናነሰ ኮሙኒኬሽን ያስፈልጋል እንኳን ቴክኖሎጂ እዚህ ሆነ ይቅርና sometimes ሰርጀሪ ሜዲካል ሰርጀሪም እዚህ ሆነ አፍሪካ ያደርጋሉ ስለዚህ ምን ያህል ኢምፖርታንት እንደሆነ ኢንፎርሜሽን ማለት ነው ሶ እንደዛ ሲሆን እዚህ እኛ ኤክስፖዠር አለን እዚህ በመኖራችን ብቻ እንኳን ኢንጂነር መሆን አይጠበቅም ባይ ዘ ወይ ሴክሬታሪ እና ራሱ የኢንጂነር ዲፓርትመንት ምሰራ ከሆነ she have something know about technology so exposure ራሱን ስለሚያጋልጥህ ለዛ ያለው ካልቸር ሊፍት ለማድረግ እንትን እናደርጋለን ለዛ ነው ያሰብነው ማንንም ሰው ደግሞ መምጣት ይችላል probably next time በእንግሊዘኛ ፕሮግራም እናቀርበዋለን በተለይ ኒው ጀነሬሽን ያሉ እዚህ ብዙ አሁን እየደረሱ ነው እኛ ጋር የመስራት እንትናቸው እንትን ማድረግ ይችላሉ ኢንተርንሺፕ መውጣት ይችላሉ ኒው ትግራይ ዳት.ኦርግ የሚለው ኢንተርንሺፕ ወጥቶ አንድ ነገር ዲዛይን አድርጎ ሰርቲፊኬት መስጠት ይችላል ሰርቲፊኬት አለው ይሄ ኒው ትግራይ ዳት.ኦርግ ላይሰንስ ነው ኤድመን ላይሰንስ አግኝቷል እዚህ መጥቶ ለምሳሌ ከኔ ጋር የሚሰራ ባይዘው ዌብሳይቱም አብረን ነው የምንሰራው የኒው ትግራይ ኒው ትግራይ ቴክኖሎጂ ግሩፕ ነው የሚሰራው አሁን ከኔ ጋር የሚሰራ ልጅ ኤድመን ያውቀዋል he's only 13 years old 9th grade ነው እና በጣም ብሪሊያንት የሆነ ልጅ ነው የሚሰራው አሁን ዌብሳይቱ ከትምህርት ውጭ የሚሰራው ማለት ነው ስለዚህ እሱ እንኳን 13 years old እንደዚህ ካደረገ ሌላው ምን ማድረግ ይችላል የሚለው ደግሞ ማድረግ አለብን so እዚህ መጥቶ ላይሰንስ ኢቭን የአድቮኬሲ የሚለው ራሱ የሄልዝ ሊሆን ይችላል ምንድነው ይሄ እዚህ ሀገር ካልቸሩ ታውቃላችሁ ላይክ there is a community service የሚባል ነገር አለ ናን ፕሮፊት ኦርጋናይዜሽን ሰራ ኮሚኒቲ ሰርቪስ አለው ራሱ በሌላውም ላይክ ሰላም ትቀጥልበታለች በተለይ ሄልዝ ላይ እንደዚህ አድርጌ ያግዣለሁ የሚለው ነገር they can do እኛ ቴክኖሎጂ ላይም ላይክ እንደ ኢንተርንሺፕ እንደዚህ አይነት ሶፍትዌር ዲዛይን አድርጌ ለዚህኛው ካምፓኒ ናን ፕሮፊት ኦርጋናይዜሽን አድርጋለሁ ቢሉ it would be good impact on their resume as well so አሁን ለጊዜው እየሰራን ያለን ግን of course preparation ነው nothing is like black out right now ዝም ብለን ከምንጠብቅ ግን we can do something እና ለመጀመሪያ 3 ነገሮች አድርገናል I think ሁለቴ ነው ምናምን every 2 weeks meeting አድርገናል for the second time አድርገናል እንደ ኒው ቴክኖሎጂ ግሩፕ 6 ሚሊዮን ከአዲስ አበባ ስለሆኑ ለራሳቸው እንትን ስለሆነ አልመጡም እኔም ኢሜል አላልኩላቸውም ሪስክ ስለሆነ ለነሱ ለሴፍታቸው ግን ምንድነው ፕሮግራም የያዝነው how do we like እያደገ ሲሄድም መጀመሪያ እንዴት ነው ቴክኖሎጂው like ትራንስፎር ለማድረግ ምን ማድረግ አለብን ፓወር ትራንስፎርሜሽን እና በተለይ ሶላር ቴክኖሎጂ ዛ ፓወር ኢንጂነሮችም አሉ ከዛ ዊንድ ኢንጂነርም አሉ ብዙ ኤክስፐርት ያላቸው ሰዎች ገብተዋል እዛ ከዛ ቀጥሎ ሳተላይት ኢንተርኔት ነው እኔ ትንሽ ሳተላይትም ስለሰራው እንዴት እንደሚሰራ አውቀዋለሁ መጀመሪያ of course we have to buy it ግን ስኪሉ how to install የሚለው ሴቭ ማድረግ እንችላለን ኮንትራክት ከሳተላይት ብንወስድም ኢንስቶል የሚደረገው ከራሳችን ሪሶርስ መጠቀም እንችላለን ከዛ like ፋርመሮቹ ስለሆነ ባክቦኑ like 85% አፍሪካ is farmer ገቢ ስላለው እነሱ ኢምፓወር ለማድረግ ደግሞ like ትራክተርስ መጀመሪያ ኩዊክ ሪዛልት ብለን ያሰብነው የተወሰኑ ይገዙና ያው ዶኔሽኑም ኒው ትግራይ ምን ወዛው ስለሆን ካለ ብር ከዛ እንጠቀማለን ገቨርንመንት ካለው እንጠይቃለን የተሰበረ ካለም like we can ask donation እና መጀመሪያ የተወሰኑ ተገዝቶ ከዛ ይሄ ምንድነው like reverse engineering
ልክ ቻይና ወይም ራሽያ እንደሚጠቀሙት አሜሪካ ላይ የተሰራ ቴክኖሎጂ ኮፒ ያደርጉና ሪቨርስ ኢንጂነር አድርጎ በኔክስት ይር ይሰራታል። እኛም ለጊዜው ጥሩ ሀቢት አይደለም፣ ግን ለጊዜው እንደ መፍትሄ ግን we gonna use that approach ብለን የናስቀምጠናል። so it's just a beginning, ግን we have so much things to do። አንድ እዛ ያየሁት ግን ትንሽ ሰዎች አይ ነው ቢዚ ሊሆን ይችላሉ። እኔ ራሱ ታይም ቾይስ ሰጣቸዋለሁ ለሚቲንጉ ሾው አፕ አያደርጉም። ይሄ መጀመሪያ ሪቮሉሽን ስል ቅድም የጠቀስኩት ቴክኖሎጂ ልንሰራም ሄልዝ ልንሰራም ማንም ነገር እንደተጋሩ if we want to make it like Tigray great, we have to avoid something ለኛ ሆልድ የሚያደርገን ነገር እንደ ግራቪቲ አለ፣ ታይም ማኔጅመንት፣ ሾው አፕ አለማድረግ። አሁን newtigray.org እዛ ውስጥ ስለሆንኩ ራሴ ከኤድመን ጋር like we have more than 300 something people, right? ሾው አፕ የሚያደርጉት ግን በጣም ጥቂት ናቸው። በየጊዜው አይደለም የምናደርገው፣ ኤቭሪ 2 weeks ነው። ኢንጂነሪንግ ላይም like 22 ምናምን ሰው ነው። ከዛኛው ውጭ there is like 2 people out of Abesha, they never miss the meeting። ሁሌ የሚመጡ ሰዎች ደግሞ ይመጣሉ። በተለይ የሚመጡ አንዳንዶች ግን they say okay I talked to them like the day before, the next day they don't show up. at least okay. just like እሱ ላይ እንመጣበታለን። ሶስተኛ ጥያቄ እሱ ላይ ነው። እሱ ላይ ብቻ ሳይሆን እንዴት አድርገው ኢንጌጅ እንደሚያደርጉ መጣበታለው። እሱ ፖይንት ላይ እሱን ያዘልኝና ወደ ሰላም ልምጣ። ሰላም እናንተ አንቺስ በምን ዘርፍ ነው የተሰማራችሁ? በnewtigray.org ላይ ምን እየሰራችሁ ነው? ምን ታስባላችሁ? ምን እያደረጋችሁ ነው የሚለውን ወደ አንቺ ላምጣ። thank you Edmond-B። የሄልዝ የኔን ፕላን ለነግርህና ከዛ የሄልዝ ኬርን ደግሞ ግሩፕን ደግሞ አወራለሁ እና የኔ ፕላን ለኔ የትግራይ ሄልዝ ኬር is gone, like ተደምስሷል። ምንም ሄልዝ ኬር የላቸውም እና ብዙ ማን ፓወር ያስፈልገናል፣ ብዙ ብር ያስፈልገናል፣ ብዙ ሃርድ ወርክ ያስፈልገዋል። because health care doesn't only health care ማለት የፊዚካል ብቻ አይደለም cover የሚያደርገው። there is emotional, there is psychological, there is nutrition, there is so much, it's very complex. እና you don't ለኔ we need to work harder, we need to work now። ለምን ለብቻችን ደግሞ ልናደርገው አንችልም። we need support እንፈልጋለን፣ ከኢንተርናሽናል ሰፖርት እንፈልጋለን፣ ከሎካል የሆነ ሰፖርት እንፈልጋለን። እና የኔ ጎል እና የኔ ፍላጎት ምንድነው? በየፕሮቪንሱ በየከተማው even if it has to be በየከተማው or በየፕሮቪንሱ for example BC should have its own healthcare group, Tigray rebuild Tigray healthcare group that can ለዛው ያለው ኦርጋናይዜሽኖችን ሪች አውት የሚያደርግ እዛው ያሉ ፈንድሬዝ የሚያደርጉ እርስ በርሱ እየተገናኘ ምንድነው ማድረግ ያለበት አብሮ የሚሰራ ኮኔክትድ የሆነ አንድ ሄልዝኬር ግሩፕ ያስፈልገናል። በአልበርታ አሁን የካናዳ ነው ማወራ ያለው አልበርታ እንዲሁ በየፕሮቪንሱ we can't have enough, we cannot have enough። ስለዚህ ትንሽ ቀዝቅዘን ያለነው because ማአት resources ነው ያለው out there. okay, we need to go grab it, we need to work hard። እና ደግሞ ትግራይ ከተከፈተ በኋላ የኛን ብር ብቻ አይደለም የሚያስፈልገው። some of us has to go in the ground, some of us ትግራይ ሄደን ከህዝቡ ጋር መስራት አለብን። some of us equipment እዚህ መለመን አለብን። some of us ብር መሰብሰብ አለብን። some of us መድኃኒት ፋርማሲውቲካል ካምፓኒዎችን ሪች አውት ማድረግ አለብን። some of us ቮለንቲሮችን ሪክሩት ማድረግ አለብን። ስለዚህ there is a lot of work needs to be done። እንዳልኩት ቅድም healthcare is the most important one. It's really, really, really important. We need to work hard. healthy ህዝብ ካለን ሊማርም ይችላል፣ ሊያድግም ይችላል፣ ራሱን ፕሮቴክት ማድረግ ይችላል። the next generation ደግሞ ህፃናቶች ሊያድጉ ይችላሉ። እና እዚህ የምታዳምጡኝ ሰዎች you don't have to have education, you don't need to be a doctor or a nurse, you can be a dietitian, you can be a physiotherapist, you can be
a counselor, you can be a volunteer that you can hold a hand, የሆነ companion መሆን ትችላላችሁ፣ ኬር ኤዶች መሆን ትችላላችሁ፣ ሃውስኪፒንግ የሆስፒታል ሃውስኪፒንግ ራሱ ብትሆኑ እዚህ ውጭ እዛ ሄዳችሁ infection control ምናምን ማስተማር ትችላላችሁ። you can work with the people, you can volunteer. ብር ያስፈልገናል፣ manpower ያስፈልገናል፣ equipment ያስፈልገናል፣ መድኃኒት ያስፈልገናል። there's so much። ስለዚህ ትግራይን አግዛታለሁ በዚህ ፊልድ በሄልዝ ኬር አግዛታለሁ ምንል ሰዎች ካለን we need to reach out because እመጣበታለሁ እንዴት አድርገው ኢንጌጅ ማድረግ። አሁን እርግጠኛ ነኝ እዚህ ከሚሰሙት ውስጥ እኔ ይሄ ሞያ ያለኝ እንደዚህ ማድረግ ፈልጋለሁ የሚሉ በኋላ ላይ መንገዱን ታሳየንላለሽ እንዴት አድርገው ኮንታክት ማድረግ እንደሚችሉ እንዴት መስራት እንደሚችሉ መንገዱን ታሳየንላለሽ። እመጣለሁ እንደ ሶስተኛ ጥያቄ ወደ ዋሌ ልምጣና ዋሌ አሁን አንተ በውጪ ማለት በተለያየ ቦታ የሚሰሙ ካሉ ስፔሻሊ በዳያስፖራው እናንተ ጋራ ተቀላቅለው አንተ በመትለው ወይንም አንተ በመትመራው ግሩፕ ውስጥ እንዴት ነው እድሉን የሚያገኙት? እንዴት ነው መገናኘት የሚችሉት? እንዴት ነው መስራት የሚችሉት? እስቲ ለነሱ መንገድ ብታሳይ ብትጠቁምልኝ። Okay, yeah, so ቅድም እንዳሳየው all of them under umbrella newtigray.org ነው። newtigray.org, they had everything there. From there, one of them is tech engineering የኔ ማለት ነው like ሌላው እና እዛ መግባት ነው መጀመሪያው። ዌብሳይት ከገቡ በኋላ like take action የሚለው አለ። of course ለዌብሳይቱም more ሶሻል ሚዲያ እየጨረስ ነው ክሊን አፕ ያደረግን አፕዴት ያደረግን ነው እንጂ ጨርሰን ሶሻል ሚዲያ በደንብ እንዲገባ እናደርጋለን። we will do for that as well። ግን እዛ ነው የመጀመሪያ ስቴፕ እዛ ጋር ነው። ከዛ በኋላ ግን ሰው በሰውም ራሱ እኔ አሁን እዛ ከገቡ በኋላ ሰው በሰውም ራሱ እኔ የተወሰኑ 3 engineers including like non-Tigrayan diaspora ያሉ ከሰው ዝም ብለው አብረኝ ከሚሰሩ ሌላ ሰው ደግሞ ታርጎ የመጡ ማለት ነው። እና ሁላችሁ like የቴክኖሎጂ ብራንች ያላችሁ ሰዎች ለምሳሌ በቃ just tell them እንደዚህ ፕሮግራም አለ ዌብሳይቱ ማሳለፍ ነው። so if you interested can you help እንደዚህ ማገዝ ይችላል ወይ ማለት እና like diversity ስለሚፈጥርልብን ጥሩ ነው። like ለዛ ነው እዚህ ሀገር ካያችሁ most of unless you not like US citizen US citizen ኮንክ አንዳንድ ኢቭን የፈለገ ለናሳም ቢሆን ዳይቨርሲቲ ይፈልጋል። ምክንያቱ የራሱ የሆነ ኢምፓክት አለው ለቴክኖሎጂ እሱም እና እኛ ጋም not only like Tigrayan diaspora or Ethiopian diaspora, anybody is welcome። ማንም ሰው ዌልካም ይሆናል። የመጀመሪያ ስቴፑ ዌብሳይቱ መሄድ ነው። ከዛ ሶሻል ሚዲያ በደንብ እናሰፋዋለን። ኤድመንም የገባችሁ ኤድመን ካያችሁ ኤድመን አድቨርታይዝ ያደርገዋል አንደር አምብሬላ እዛ ስለሆነ ከዛ በኋላ ግን ኮንታክት የሚፈልጉ እንዴት ነው ወይም ደግሞ ኢቭን right now is open door እኔ ሳምፕል ነው እንጂ 6 ዲፓርትመንት ያሳየዋቸው ባለፈው ማንም ሰው ጆይን ሲያደርግ ጉግል ድራይቭ ከፍተን ኦፕን ሼር ነው ያለኝ። ለምሳሌ ለኔ የኦፕን ሼር የሚፈልጉት አይዲያ መጻፍ ይችላሉ፣ እዛ አፕዴት ማድረግ ይችላሉ። እንደዚህ ብናደርግ ብሎ ከዛ የገባ ማንም ሰው አንድ ኢሜይል እና አንድ ፎልደር ለሁሉም ሼር አድርገን ማለት ነው የገባ ሰው ሳይን ያደረገ አክሰስ አለው ይሰጠዋል። የመጀመሪያ ስቴፕ አክሰስ መስጠት ነው። ከዛ በኋላ ላይክ በቃ ማለት just like እኔ ለጊዜው ነው እንጂ everybody leader over there ማንም ሰው የሚመራው ነገር ነው። we just as I say it's a beginning platform ነው ያስተካከል ያለ ነው። ለጊዜው 6 ዲፓርትመንት የሆነ like 12 ሊደርስ ይችላል። አይ ይሄኛው እኔ ያስቀመጥ እንዲያም አምናት when I say engineer is very like technology በጣም broad ስለሆነ የኤሌክትሪካል ወይም ኤሌክትሮኒክስ ኮምፒውተር ኢንጂነሪንግ ያለው ነው ማቀው እንጂ ከዛ ለምሳሌ like ብዙ ኢንጂነሮች አሉ ስለ ማኑፋክቸሪንግ ዝም ብዬ ግሩፕ ያደረኳቸው የማኑፋክቸሪንግ ወይም ደግሞ የፓወር ኢንጂነርስ ወይም የኳሊቲ ኢንጂነርስ ኤክስፐርት ያላቸው ሰዎች ደግሞ አይ እዚህ ግሩፕ ነው የሚሻለው ሊል ይችላሉ። እና ሁሉም ነገር ስለሚያስፈልግ መጀመሪያ ጆይን ማድረግ ነው። ስለዚህ ወደ ኒው ትግራይ ሄደው ተመዝግበው እዛ ኢሜል ሲተዉ በኢሜላቸው በኩል አንተ ኮንታክት አድርገህ ግሩፓችሁ ውስጥ ታመጣችኋለህ። እዛ የየራሳችሁ ስብሰባ አላችሁ አይደል? every 2 weeks
every 2 weeks no የናንተ ስብሰባ የዚህ ቴክኖሎጂው ኦኬ ስለዚህ በየሁለት ሳምንቱ ስብሰባ አላችሁ ስለዚህ ማንኛውም ሰው በዚህ አቅጣጫ በዚህ ሞያ ጆይን ማድረግ የሚፈልግ ሰው ወደ ትግራይ ሄዶ ኢንፎርሜሽኑን ያስቀምጥ ኮንታክት ያደርጋችኋል ስለዚህ በኤቭሪ 2 weeks አብራችሁ በመሰብሰብ ዲቴል የሆነ ሞር ኢንፎርሜሽን ዋሌ ይሰጣችኋል ማለት ነው ሰላምዬ ወደ አንቺም ልምጣ ባንቺስ በኩል እንዴት ነው ኮንታክት የሚያደርጉት ኢንጌጅ የሚያደርጉት በሄልዝ ኬር በየትኛውም በቀደም አንስተሽዋል ሄልዝ ኬር በጣም ሰፊ ነው የተደፈሩ ሴቶች አሉ የነሱን ሳይኮሎጂ ማከም ራሱ አንዱ ህክምና ነው እና በጣም እጅግ ሰፊ ነው ስለዚህ በምንም ነገር ተባብረው መስራት የሚፈልጉ ሰዎች እንዴት ነው የሚያገኙሽ ምንድነው በምን አይነት መልኩ ነው አንቺስ ኮንታክት እንዲያደርጉሽ የምትፈልጊው ድምጽሽ ኦኬ አሁን እንደጀመርን ግሩፕ ኦሬዲ ተፈጥሯል ኒው ትግራይ ከገባችሁ ሶ ኒው ትግራይ ላይ ከገባ as a leader ኢሜይል እና ስልኬ እዛለ እንደገና ደግሞ ለሄልዝ ኬር ኢንቮልቭ እናደርጋለን ላሉት ሰዎች ወደ 40 እንሆናለን ኢሜይል ፈጥር ያለው ሁለቴ ዙም ሚቲንግ ለማድረግ ሞክረናል ብዙ ስራ ያስፈልገናል ሰው ብዙ ማወቅ ያለበት ጉዳይ አለ ለትግራይ አግዛለሁ ማለት ብቻ አይደለም የሚያስፈልገን we need to figure out ማድረግ ያለብን በምንድነው መናገዛት how እንዴት ወዴት ብለን ማሰብ አለብን ሁላችን ማገዝ እንፈልጋለን እና ግን እኔ እንዴት አድርጌ ነው ማገዝ የምፈልገው ፕላኔስ ምንድነው ያ ፕላኔስ ሾርት ተርም ነው ሎንግ ተርም ነው ብዬ ማሰብ አለብኝ እና ሁሉም ለሄልዝ ኬር ኢንቮልቭ አደርጋለሁ የሚለውን ሰው ፈርስት ኦፍ ኦል መመዝገብ አለበት እና ኒው ትግራይ ዌብሳይት ገብታችሁ ከዛ በኋላ ኢሜይል አለኝ እኔ የሄልዝ ግሩፕ ላይ ኢሜይል መላክ ትችላላችሁ እኔ ሶስተኛ ዙም ሚቲንግ ለማድረግ እየተዘጋጀሁ ነው ያለሁት እንደገና ደግሞ ለተርም አለ ኤኒዌይስ ዲስካስ የምናደርገው ነገሮች አሉ ሰው እንመጣበታለን ሊያግዝ ይፈልጋል but either they don't know how ስለዚህ አይ ቲንክ ትልቅ ጥቆማ ነው የነገረቻችሁ ለአድማጮቼ ኒው ትግራይ ጋር ሂዱና ፎርሙን ስትሞሉ ሄልዝ ኬር በሉ እዛ ጋር ኮንታክት ኢሜይላችሁን ተው በዛ በኩል ሰላምን ኮንታክት ልታደርጋችሁ ትችላለች ከዛ በኋላ የራሳቸው ግሩፕ ሚቲንግ አላቸው በዚህ በሄልዝ ዙሪያ የሚሰሩ ስለዚህ እዛ ግሩፕ ላይ ተገናኝታችሁ በጣም ሰፊ ዲስከስ የምታረጉት ጥልቅ የሆነ ብዙ ነገር አለ በዛ መልኩ ግን እሷን ኮንታክት ማድረግ ትችላላችሁ አስቀድማችሁ ግን newtigray.org ላይ ሄዳችሁ ሙሉትና ኢሜይላችሁን አስቀምጡ እሷ ኮንታክት እንድታረጋችሁ ያለች ነው በጣም ሰፊ ነገር አላት ስብሰባ እንግዲህ በዛ መልኩ ስብሰባው ላይ ስትመጡ ሼር የምታደርጋችሁ ነገር ወደ ዋሌ ልምጣና ዋሌም አሚን you can address ከፈለክ you can address because አንዳንድ ጊዜ በአማርኛ የምናደርገው ያው ሰባዊ ጭንቅላት ላለው ሰው ሁሉ መልእክቱ እንዲዳረስ በማለት ነው ምክንያቱም ትግራይን መልሶ በመገንባት ላይ እጅግ በጣም ብዙ ልብ ያላቸው ጥሩ ልብ ያላቸው አሉ የትግራይ ተወላጅ ያልሆኑ ማለት ነው ትግራይ ተወላጅ ሆኖ ብቻ ያልሆኑ ትግራይን መልሰን መገንባት እንፈልጋለን የሚሉ ምክንያቱም ያውቁታል የተሰራውን ነገር ምናልባት ቀደም በመጀመሪያ ላይ ያካፈልኩትን አንድ ነገር ያሳየሁትን ክሊፕ አሳይቼ ልምጣሁን ማውን ምክንያቱም አሁን ብዙ ሰው ሲገባ ስለማይ ነው እስቲችን ክሊፕ ያዋት ቀደም አሳይቻታል ታቂ ማየትና ማስተማር ይተበቅባቸዋል እውነትም አይደለም ድሎችንም የሚያራክስ ስለሆነ ሌላው መቀሌን ትናንት መልቀቅ ስንጀምር በጣም ብዙ ሰዎች ተደናቅተዋል እናንተም ተደናቅታችኋል መቀሌ ዛሬ 7-8 ወር ስንሄድ የነበረው ግጭት የስበት ማዕከል የመንግስት ማዕከል የምናቀውና የማናቀው ሪሶርስ ማዕከል ነው የነበረው ዛሬ ግን ስንወጣ በውስጡ የተሰገሰጉ የተትረፈረፉ ሰዎችን የሚዘርፉ የሚቀሙ 80 ሺህ የሚጠጉ ሰዎችን
ከመጨመሩ ውጪ ከአብያዲ ወይም ከሽራሮ ወይም ከበሻሻ የሚለየው ነገር የለም። የስበት ማዕከልነትን አጥቷል። አሁን እንደሱ ብሏችኋል። ዋናው ዓላማችን ሌባ ማብዛት ነበረ፣ በሻሻ ማድረግ ነበር ብሏል ስለ ትግራይ። ስለዚህ እሱ በዚህ መጠን ካሰበ ሌሎቻችን ደግሞ ኦኬ ወል በተቃራኒው ማንም ይሄ ትግራይን መልሶ መገንባት የተወሰነ ስፔሲፊክ ግሩፕ ኃላፊነት ስራ ብቻ እኮ አይደለም፣ ሁላችንም ልንሰራው የሚገባ ነው። እኔ በበኩሌ እንደ ግለሰብ ብዙ ኃላፊነቶችን የከሌ ብሔር ሳልል ሰርቻለሁ። እንደዚህ ሰብአዊ ስራዎችን ሰዎችን ከመንገድ ላይ በማንሳት ዝናባውት የከሌ ብሔር ስለሆነ አይደለም፣ ሰው ስለሆንኩ ሰው እረዳለሁ፣ ሰብአዊ ስራ እሰራለሁ። እንዲያውም አንዳንድ ጊዜ ምናልባት አንዳንድ ሰዎች እንደው ዝም ብላችሁ በብሔር ማንነት እንዳታስቡ ትንሽ አንዳች ነገር አሳይቻችሁ መጣ በጣም ደስ ይለኛል። እኔ ምንድነው ላሳያችሁ የምፈልገው ይህን ቪዲዮ ይህንን ፒክቸር የምትመለከቱ ከሆነ እነዚህን ሁሉ እኔ ከመንገድ ላይ ነው ያነሳኋቸው። ይሄ በአዲስ አበባ ከተማ እዚህ ጋር ብሔር አላልን፣ ጎሳ አላልን፣ ምን አላልን፣ ከመንገድ ነው ያነሳኋቸው። ምንድን ነበር ዓላማዬ? ባለሙያ አድርገው አንዳንዶች ቀለም ቀቢ፣ አንዳንዶች የእንጨት ስራ፣ አንዳንዶች የተለያየ ሙያ ተምረው አሰልጠኛሉ። ይህንን ዴሊ መስራት ብቻ እንዳይመስላችሁ ምግብ እያበላን ማለት ነው። ምግብ እያበላን ይሄ አዲስ አበባ ላይ የምታዩት ነው። እዚህ ጋር እኔን ታዩኛላችሁ፣ ፒክቸር ታያላችሁ። እዚህ ጋር እነዚህን ከጎዳና ነው ያነሳኋቸው። ብሔር አላልኩም። እዚህ ውስጥ ኦሮሞ፣ ትግሬ፣ አማራ፣ ቅብርጥስ አላልኩም። ግን ሰው ነኝና ሰው መርዳት ስለነበረብኝ እነዚህን ሰዎች ከመንገድ ላይ አንስቼ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ እያስተማርኩ እያሰለጠንኩ እያበላው አንዳንዶቹ በአናጢነት እንዲማሩ፣ አንዳንዶቹ ቀለም መቀባት እንዲማሩ፣ አንዳንዶቹ የተለያየ የእጅ ሙያ። በእርግጥ እኔ ብቻ አይደለሁም፣ መንግስት ትልቅ ድጋፍ አድርጎልኛል። በወቅቱ የነበረው መንግስት የኢህአዴግ መንግስት ረድቶኛል። ተባበሩኝ ብዬ ደብዳቤ ጽፌ ተባብረውኝ እነዚህን ሰዎች ለማሰልጠን ምን ያህል ሰው ነው ያሰለጠንኩት? ከጎዳና አንስቼ እስከ 800 የሚገመቱ ናቸው። እና በብሔር አናስብም። እኛ ሰው ስለሆንን ሰው መርዳት አለብን፣ ሰው ማገዝ አለብን ብዬ እዚህ ጋር እኔን ነው የምታዩት። እነዚህ ሁሉ የጎዳና ናቸው። ከነዚህ ጋር አሳልፌያለሁ። ይሄ ከካናዳ ሄጄ ነው። ከካናዳ ሄጄ እነሱ ላይ የሰራሁት ስራ ነው። በጣም ኮራበታለሁኝ። ምክንያቱም ሰው መሆናችን በቂ ነው ሰው ለመርዳት። በቃ 4 ነጥብ። እዚህ ጋር የምታዩት ምናልባት ትንሽ ወጣት ነበርኩ። አሁን አብይ ነው ያስረጀኝ እንጂ እንደዚህ ያው እንደምታዩት ነው። ሸበላ ነበርኩ። ምን ዋጋ አለው? እሺ ይሄው እንደምታዩት ነው። ይሄ ፒክቸር እዚህ ጋር ይሄው ቁርስ እያበላው ዳቦ ሻሂ እየተዘጋጀ ይህን ስልጠና ለመስጠት ከማንም ገንዘብ አልወሰድኩም። እንደ ግለሰብ እኔ ማንንም ያለችኝን እነሱ ጋር ኢንቨስት፣ ምክንያቱም ሰው ላይ ኢንቨስት ማድረግ ትልቅ ካፒታል ነው ለአንድ ሀገር፣ ለአንድ ህብረተሰብ፣ ለአንድ ሀገርና ለአንድ ህብረተሰብ ትልቁ ካፒታል፣ ትልቁ ኢንቨስትመንት ሰው ላይ ኢንቨስት ማድረግ ነው። ብዙ ሰው አያውቅም። ወርቅ የላቸውም፣ ብር የላቸውም እኮ እንዴት ያድጋሉ? ትግራይ እኮ ምንም የላትም ምናምን ይላል። ለአንድ ሀገር ትልቁ ካፒታል ሰው ነው። ሰው ላይ ነው ኢንቨስት የምታደርገው። ዓለም ላይ ያሉ ያደጉ ሀገራት አሉ። ለምሳሌ አንዷ እኔ ስዊዘርላንድ ስለነበርኩ ስዊዘርላንድ ትልቅ ሀብታም ሀገር ናት። ስዊዘርላንድ ትልቅ ሀብታም ያደረጋት ሌላ ይሄ ናቹራል ሪሶርስ ስላላት አይደለም። ካፒታል አንድን ሀገር የሚያሳድገው ትልቁ ካፒታል ሰው ነው። እንደ ሰው ማሰብ ነው። እንደ ሰው መስራት። ስለዚህ እኔ ብሔር አላልኩም፣ ኦሮሞ አላልኩ፣ ትግሬ አላልኩ፣ አማራ አላልኩ፣ ደቡብ አላልኩ፣ ምን አላልኩ። ሰው ናቸው። መንገድ ላይ ተጥለዋየሁ፣ አነሳሁ። ከካናዳ ሄጄ አነሳሁ። እያስተማርኩ እያበላሁ እያጠጣሁ አሰለጠንኩ። አንዳንዶቹንም ስራ አስገብቻለሁ። ለዛ ትልቅ ባለሀብቶች ያደረጉትንም ድጋፍ አመሰግናለሁ። ካሰለጠንኩ በኋላ እነዚህ ሰዎች ስራ እንዲገቡ የስራ እድል በር የከፈቱልኝ ብዙ ድርጅቶች፣ እነሱንም ሳላመሰግን አላልፍም። ይሄ ብሬካቸው ነው። አዳራሽ የሰጡንንም አስተዋጽኦ ያደረጉልንም ከልብ በጣም ነው ማመሰግነው። አዳራሽ አስተዋጽኦ ያደረጉልን ሰው መሆን በቂ ነው። እኔ ነኝ ሳስተምር እዚህ ጋር የተመረቁ ስራ ያገኙ ተማሪዎች ናቸው። ይሄም እኔ ነኝ። ይሄ የአፍሪካ አንድነት ድርጅት ያደረኩት ምናልባት ለማስተማር ሄድኩበት ነው። በአጭር ቃል ይሄንን ያሳየሁት ለአንዳንድ ሰው
ብሔር አይደለም እኔ ማስበው እኔ ትግሬ ኦሮሞ አማራ ሰው ነው ሰውን ለመርዳት ሰው መሆን በቂ ነው ሰውን ለማገዝ ሰው መሆን በቂ ነው 4 ነጥብ እኛ ዛሬ ትግራይን መልሰን የምንገነባው ትግራይን በሻሻ አድርገናል 80 ሺህ ወንበዴና ሌባ ጨምረንባታል መሰረተ ልማቷን አፍርሰናል ብሎ በአደባባይ የሀገር መሪ ነኝ የሚል ሲናገር የህዝባችን ውድቀት ስለታየን እንግዲህ ቀና ልብ ያለን ቀና አምሮ ያለን ህዝባችንን ማገዝ መርዳት አለብን ብለን ያሰብን ሰዎች የተነሳሳንበት ዓላማ ይሄ እያንዳንዱ ሰው የሚባል ሊያደርገው የሚገባ ሊሰራው የሚገባ እውነት ስለሆነ ነው በዚህ አጋጣሚ እኔ ማካፈላችሁ ያለው ኦፍ ኮርስ ትግራይን መልሰን እንገነባታለን በሚገባ አድቫንስድ ትግራይ እናደርጋታለን በሚገባ የተቻለንን ሁሉ ለዚህ እያንዳንዱ ሰው ተባብሮ መስራት መቻል አለበት ወሬኞች አትሁኑ ወሬ ብቻ የምትወዱ ወሬ ብቻ የምታወሩ ጥሩ አይደለም የተግባር ሰው የሥራ ሰው ቆራጥ ሰው ስብሰባ ስትጠሩ ነው ለምን ነው የምታረፍዱት አንዳንዴ ሰላም ትነግረኛለች ሌሎቹም እንደዚሁ ስብሰባ ሲጠሩ ምክንያት ያበዛሉ እና እኔ በተግባር ከሆነ ትግራይን ከለወጥን በኋላ አማራ ክልልንም እንለውጣለን ለአማራ ክልልም እንሰራለን ለኦሮሞ ክልልም እንሰራለን ለኦሮሚያ ክልልም እንሰራለን ለየትኛውም ክልል እንሰራለን ሰው መሆን በቂ ነው 4 ነጥብ እያደረግን እየሰራን ያለነውን ደግሞ ለዛ ሌላ ኢንተረስት ስላለን አይደለም ለማለት የመጨረሻ ጥያቄ ያደርጓል ወደ ኋላ ይመጣሉ አድሬስ ማድረግ ይቻላል አንዳንድ ጊዜ ብዙዎቹን ለመድረስ ያክል ነው በርግጥ በአማርኛም በትግርኛም አድሬስ ማድረግ ይቻላል ብዙዎቹ ከናንተ ጋር አብረው እንዲሰሩ በዚህ አጋጣሚ መልእክታችሁን በሚመቻችሁ በትግርኛም ቢሆን አንዳንዶች ምናልባት በቋንቋ እጥረት ምን እንዳራን ምን እንደተናገረን የማይሰሙ ካሉ በትግርኛም ይሁን በእንግሊዝኛም ባይ ዘ ዌይ እዚህ ፕሮጀክት ላይ newtigray.org ላይ ኢንቮልቭ አድርገው የሚሰሩ የውጪ ሰዎችም አሉ እኔ እድሉን አግኝቼ ከአውሮፓውያን አንድ አውሮፓ ውስጥ የተሰበሰቡ የነጮች የአውሮፓውያን ማህበረሰብ ላይ እድሉን አግኝቼ ሄጃለሁ የትግራይን ጉዳይ ለመናገር ለማስረዳት ፈቃደኛ የሆኑም ከዛ አካባቢ ማግኝተናል ወደፊት በሙያቸው እነሱም ትግራይ ሄደው እንደሚያግዙ አምናለሁ ያንን በተመለከተ ከነሱ ጋርም ቀጣይ ንግግሮች ይኖሩናል ማንም ሰው ነጭውን ጥቁር አበሻ ቀይ ቢጫ ሰማያዊ የሰው ልጅ የተባለ የሰው ልጅ እዚህ ምድር ላይ ተፈጠርንበት አንዱና ዋና ትልቁ ዓላማ to make a difference not to make a living ስለዚህ ይሄንን ሁላችንም ኮንሲደር ማድረግ አለብን የሁላችንም ግብ ዓላማ መሆንም መቻል ደግሞ አለበት ስለዚህ ለሌላም ተመልካቾቻችን በዚህ አጋጣሚ የመጨረሻ መልእክትህን ዋሌ ብታስተላልፍልን በሌላም ቋንቋ ቢሆን ጥሩ ነው Okay, well, so I'm gonna start in English and I will go to Tigrinya. And we have under newtigray.org, there is almost like 11 subgroups under this organization. One of them is like the tech engineering, which is I'm a temporary leader on that group. And tech engineering and anything like could be software, hardware, and aerospace and technician and quality engineers, manufacturing, power engineers. You are welcome to contribute your skill. And to do that, please visit the newtigray.org. And after that, there is like take an action. Take an action. You will put your information. It will be easier for us if you put like what is your expertise. You know, if you are software, then software. If you are hardware. If you are like technician, and that way we have the software itself. I mean, the website itself, it sends like automatic. We're working for it to send automatic email back. But right now, it creates like automatic spreadsheet, and it will print like your name and the skill, phone number, and I will get it, and that way I will add to the group. And our plan is like to have all this diversified technology. You know, as you know, technology means like it's broad. But even to do one thing, you need like a lot of things. But we will have like all of them in one group, which is technology engineering. We just call like tech engineering, but we can call it like technology. And once Tigray is open,
accessible, and we're just preparing right now. But we will do a lot of things. So we can have like a consultant, and there's so many engineers over there. We are exposure here. We have good exposure exposed here. We have the real life of working as technology over there. Everything is on the book. If you study like electrical engineer, all they do is only power. That's it, probably, you know. They work like on that technician. If you study like software, there is not even good satellite internet or like fiber internet. So for this thing, we're gonna help them consulting, and we're gonna do in person as well. And the unique thing on this group is, as a whole, newtigray.org, it is like almost a corporate. If you want to do something design as an engineer, for example, for medical, the customers are there already. We have medical groups there. When they need something for medical, we can design for them. They can request us. If you want to design for agriculture, we have agriculture group at newtigray.org. So it's kind of cooperate over there. And under the technology group, there is like segments as well. Of course, aerospace and the hardware, software. But what I want to say is like most of the time people have only health organization, technology organization. But what we have here is we have the whole package. Newtigray.org means it's just everything there. Whatever you have expertise, you're not gonna miss. You are welcome, and you are like have a space for you. Whatever you are like agriculture or anything, even like painting, like I don't know, like you can call it anything, because we just summarized it like 11 groups, but it's the whole thing. As a new Tigray is a beginning, but like it's gonna be a cooperative to rebuild Tigray. And specifically my group, like the tech engineering group, our plan is to make like Tigray is a hub of technology. As you know, in this world, in the globe right now, North America and West Europe and Japan and Korea and China, that's the hub area, or Israel, another place, Israel. Those are the data if you go to the globe, the technology hub right now. And in 5 years or 10 years, our plan is to make Tigray another hub of technology in the East Africa and lift up from there. So to do that, action is very important. Until now, we have some programs, and we're just preparing ourselves. What I see is, please join. After you join, be accountable to be on time. You cannot make it, please just email us. I like some people, they email me, I cannot make it today when I set up a meeting. But if you just like say, some of the people, they say, okay, today, and tomorrow they don't show up. So this wouldn't take us anywhere. If you really want, if you want to wish, like wishing is wishing, but it has to be in action. We have to ask ourselves, like, why we ended up here anyways? You know, why we are poor all the time? Because we have poor mentality. We should avoid any excuse, you know, not like, oh, because of the Western, oh, nothing. No, it is just like our culture, work culture, time management culture, and be open. And the knowledge is all over the place. I will just give one example. One of the scientists, he was expecting, like, before internet, if information is free, stupidity will be out of the world. Stupidity wouldn't be exist. But the stupid people find out to use the internet in the stupid way. You know, in fact, they use it for genocide now in Ethiopia. You know, so we have to just use the access, but the information is already all over the place. You don't have to go to school. You don't have to study anything, and you can just like study in your computer, and if you have like an access. So our first priority is like to have the access. The people, there are so many smart people in Tigray, but they don't get the accessibility. So makes them for them more accessible for the internet and technology, and then we can beat our hope. So በትግርኛ ክዛረብ 5 ደቂቃ አይ 2 ደቂቃ ምናልባት እዚ ኒትግራይ ዳት ኦርግ ዘሎሲ ካብቲ ካልእ ዝፈልዮ ነገር እጅስ ቱ ዩኒክ ኩሉ ነገር አውሎ ካስተመር አውሎ እቲ ዝደልውን አሎ ንኣብነት ቴክኖሎጂ ሓደ ናይ ሜዲካል ዲቫይስ ዲዛይን ትገብር ኮይንካ we don't have to go somewhere else under newtigray.org አውለና ንሰላም ዘልያ ንዓና ተሓተና we do something agriculture group ከዓ ከምዚ ንደሊና ከምዚ ዓይነት ኣጽኒዖም ነቲ ኣብ ትግራይ ዘሎ agriculture ታይ ከም ዘልዮ ኣጽኒዖም they can request us and we can do something ንሕና እውን ካብ ካልኦት ንረኽቦ ነገር ከምኡ ጌርና request ንገብር so the website is there newtigray.org
and after that go to like you can look like area of need take action. I want to say something. We building like another in Tigrinya and in Amharic as well. በትግርኛ ውን በአምሓርኛ ውን after website ንውስኸሉ ኢና ዘለና ቋንቋ out of USA and Canada and UK ዝነብሩ ሰባት እንግሊዝኛ ክስግሮም ስለዝኽእል በትግርኛ ክንገብረሉ ኢና በአምሓርኛ ውን gonna be there. Thank you. Thank you قنيلنا بጣዕሚ قنيلنا. Thank you. ሰላም ናባኸ ይምፅእ. Okay. Well, መብዛሕቱ ናይ እቲ ዌብሳይት ተዛሪቡ እዩ ኣነ ክብሎ ዝደሊ እንታይ እዩ ሕጂ ኣብዚ ጦርነት እዚ ዶክተርስ ዊዛውት ቦርደርስ ይኹን MSF ይኹን ኣብቲ ጦርነት ኣክቲቭ ዘለዎ ጦርነት ኣትዮም ክንደይ ናይ ትግራይ ህዝቢ ሕጉዙ ነይሮም ንሕና ግን ንዛረብ ዘለና ምስ ተረጋግአ ኸይድናስ እንታይ ክንገብር እዩ ዘሎ ውርላኪ ንሕና ከኣኒ ልክዕ ከም MSFን ዶክተርስ ዊዛውት ቦርደርን ዘይንገብረሉ ምክንያት የብልና ንሃገርና ንህዝብና ስለዚ እቲ ሜን ዘሎ ኣብ ናይ ሄልዝ ኬር ተሳተፉ ሰባት you don't need to be a doctor, you don't need to be a nurse, you don't need to be a surgeon. ኣብ ዝኾነ ብገንዘቡን ስለዘድልየና ብብዙሕ መንገድታት ስለዘይል ኣብ ከምኡ ክስሳተፉ ትደልዩ we need to talk. We need to plan. We need to come up with ways we can prepare. ትግራይ ምስ ተኸፈተት እንታይ ኢና ክንገብር? እንታይ ፕላን ሒዝና ኣለና? ትግራይ ተኸፊታ ተቦልና ፅባሕ ንጎ እንታይ ኢና ክንገብር? ኣነ ሕጂ ፕላኔ ናይ ዓመት ወይ ናይ 6 ወርሒ ዕረፍቲ ወሲደ leave of absence ካብ ስራሕ ወሲደ ዘለኒ ሰልዲ ሒዘ ንትግራይ ክኸይደ I will volunteer ኢለለኹ በይነይ ግን ክገብሮ ይክእልኒ እቲ ሒዘዮ ዝኸድኩ ገንዘብ ኣብ ቁም ነገር ክበፅሕ ኣይክእልን እዩ because it's not going to last long. ሕጂ ኣነ ኣብዚ ወፃእ ኮይኑን ድሕግዘኒ ሰብ ክደሊ group of people we need to work as a group እንድሕር ኩላህና ጠሚርና ሰሪሕና ትግራይ ክትምዕብል ያ ህዝብና ክድሕን እንድሕር በብውልቀይ ከም ዝገብረ ብውልቀይ 500 ክበ ቤተሰብ ኣለውና ካብ ቤተሰብና ሓሊፍና ኢና ካልእ ቮለንቲር ክንገብር ኢልና ንሓስብ ዘለና ቤተሰብና ገንዘብ ክደሊና ኣው ዘሎ ማለት እዩ ንዓኣቶም ጌርናስ እንደገና ነቲ ሄልዝ ኬር as an ዓቢ ሄልዝ ኬር ቢልድ ክንገብር ንኽእል ንሕና ኢድኒ ኢድ ተተሓሒዝና ፕላን ጌርና እቲ ዘሎ ሪሶርስስ ሪች ኣውት ጌርና ማዓት ሪሶርስስ ኣሎ ኣብዚ ዌስተርን ሶሳይቲ ኣብ ዩሮፕ everywhere ማዓት ሪሶርስስ ኣሎ ማዓት ስማርት ዝኾኑ ተጋሩ ዋላ ሂማኒታሪያን ዘለዎም ኣምሓሩ ኦሮሞ ማዓት ህዝብ ኣሎ ጻዓዱ it's our responsibility to reach out to those and then get them ready ትግራይ ምስ ተኸፈተት ገሌና ትግራይ ከድና ክንሰርሕ ገሌና ኣብዚ ኮይንና ክንሰርሕ ገሌና ሰልዲ ክንእክብ ገሌና ኢኩፕመንት ክንእክብ ገሌና ሰደድቲ ክንከውን ገሌና ተቐበልቲ ክንከውን ገሌና ብዙሕ ስራሕ ኣሎ ስለዚ we need to meet ኣነ ናይ ሚቲንግ ኣነ ካብካትኩም ፈሊጥ ኣይኮንኩን ግን ናይ ሚቲንግ Zoom meeting ክልእኽን ከለኹ we need to start talking about what are we going to do, what's our plan, what's our short term plan, what's our long term plan. ቅድሚ ትግራይ ምኽፋቱ እቲ ንገብሮ ነገራት እንታይ እዩ ክንዘራረብ ኣለና እንድሕር ከም ኣጌርና ዘይተዘራሪብና ግን በብውልቅና ንሎንግ ተርም እቲ ሄልዝ ኬር ናይ ትግራይ ክምዕብል ኣይክእልን እዩ ትግራይ እውን ክትምዕብል ኣይትኽእልን እያ ህዝባውን ኣብ ጥዕና ዘለዎ ህይወት ክነብር ኣይክእልን እዩ ስለዚ ኩልኹም please contact me በእንግሊሽ ከኣኒ one thing we have to do is we need to work together ብዙሕ ስራሕ እዩ we have a lot of work to do the work is going to involve doctors nurses professors researchers dietitians psychologicals mental health workers rehabilitation we have trauma in Tigray. There is a lot of mental illness. We need also, housing. We need so much that we need to organize before Tigray opens. We need to work hard. In the Western society, there's so much resources. Here in the city I live,
There is so much people who want us to help. They're like Westerns, like people, not non-Tigrayan people. The government has a lot of money to give. The only way they can give you, though, you need to work as a group. They need to know you as an organization. You can't go, I can't write a letter and go ask my hospital to give me equipment. They don't, like, they might know me, but they don't know me. They want to give it to an organization. ናይ ትግራይ መንግስቲ እውን ፅባሕ ንጎ ስቂሉ ኣኪብና ኣቑሑት ሒዝና ከይድና ክቕበለና ይክእልን እዩ ጃንክ ሒዝና ክንከይድ ኣይንክእልና so we need to organize that. We need to make sure that እቲ ደለና ስኪላት ከመይ ጌርና ኢና how do we spread the skills we have? How do we support? How do we educate the smart nurses that are in Tigray already? The smart doctors that were in Tigray already. How do we give them the knowledge and experience we have? እንደገና ሃኒ ከም ዝዝበልካዮ ወይል in Syria حجي in Syria what they're doing is they're doing telehealth is in small towns there will be few medical people but they talk to somebody, an ICU nurse or an intensivist or a pediatric. They talk and then they tell them what to do, life support, and there is so much that we have to do. So we need to talk, we need to plan. I need to learn from you guys. I need guidance too. I need help. So everyone need to come. We all need to come together. Thank you قنيلنا والي ان سلام طامي زمسكن ابزي مصيخم كمزي زبله مبراري ስለዝሃብኩምና يقنيلي በጣም አመሰግናለሁ ዋሌንም ሰላምዬንም ብዙ ሰፊ የሆነ ሌላ ጠለቅ ያለ ማብራራ ከፈለጋችሁ እንግዲህ መንገዱን ጠቁሟችኋል በኔትግራይ.org ዋሌንም ሰላምንም ማግኘት ትችላላችሁ ለጊዜያችሁ ዋሌና ሰላም ቴንክ ዩ በጣም አመሰግናለሁ Thank you, Edmond. Thank you, Edmond. Merry Christmas, everybody, again. Thank you. Merry Christmas. يقنيلي በጣም يقنيلي እንግዲህ ከነሱ ሰምታችኋል by the way just to let you know for those English speakers soon especially on the coming year 2022 one of our plan is to start our English program because we have so many audience those who does not speak Amharic or Tigrinya because I know some Tagaru families especially those who born abroad, those who born and raised abroad, they don't speak Amharic. Even they are not as well also good at speaking Tigrinya. For that reason, actually, still we are discussing to have an English program in this website. I mean, in this platform, in my own platform. So hopefully, with God help, on the coming 2022 we will have an English service also. It's not only to address those who born and raised here in the abroad but would like also we want to just to address to the international community because a lot of things happen in Tigray all over Ethiopia, especially those Tigrayan citizens. Everybody knows what's happening on them. So at this the ethnic profiling the whole world must know. So for that reason, still we are discussing when and how to start this English service, but hopefully soon we will start. So if you do have like English speakers, sons and daughters, so no problem, you have to let them know. Just as we do with the Amharic service, they can have an access to ask questions and whatever they want to speak with us. No problem. I think it will be a good opportunity for them as well to engage with us. So it is a very good news. So expect in 2022. So with your help, so stand beside us in every need what we need. So we need, of course, we need a lot of sources from you guys. So we need your support. So hopefully, and I believe you and trust you to support us with all what we need, okay? So thank you very much. So this is the new resolution we'll have on the coming 2022. يقنيلي بتقرينيا تزارب دمو كمو كما I know the newtigray.org as نتقمل زننا
እንግሊሽ ትራያ በትግርኛውን ክንገብረና ሐስባለና ምክንያቱም ሃደ ሰብ ጸገም ስለዘለዎ ኣብ ዩሮፕ ዝነበር ኣብ አፍሪካ ኣብ ካል ተፈላለየ ቦታ ዝነበር ሰብ ንህናውን እኮ ምፍላጥ ንደሊ ኢና ግን እቲ ሁሉ ነገር ጽሐፍ ዘሎ በእንግሊሽ ስለዝኾነ ክንርድኦ ስለዛይ ካልና ምሳኹን ኮይና ክንሰርሕ አይካልና ዝብል ሃደ ህቶ ይሰምዕ ኣለኹ የንበብ ኣለኹ ሶንኡ ችግሩን መቅራፍ ዘድሊ ነገር እናሐሰብና እናሰርሐና ኢና ቀረባ ጊዜ ንስኻትኩም ንብብጻውን በትግርኛ ዘድሊ ነገር ጌርና ክንበጽሐኩም እናሐስባልና ግን ከይትርእስዎ every 2 weeks newtigray.org አኼባልና ኩልሻ ሐሳብ ገለ ብዛዕባ ንሰርሖ ኣብ ትግራይ እንታይ ክንሰርሕ እንታይ ምግባር ከመይ ጌርና ኢና ንሰርሕ ዝብል በብኽልተ ሰሞን አኼባልና everybody is feel free welcome እታ ግን እታ ኒው ትግራይ ኣብ አኼድኩም እታ ፎርም እንድህር ዘይመልአኹም ኦር እታ ኢሜልኩም ኣብ አንድህር ዘይጽሐፍኩም አንድህር ኮይንኩም ክንበጽሐኩም አይንኽእለን ኢና ሶ ክንበጽሐኩም እንቲ newtigray.org ኸዱሞ ኣብኣ እታ ኢሜልኩም አቕምጡ እቲ አኬባ ናይ ዙም ሚቲንግ ሊንክ ክንልእከልኩም ንኽእል ኢና በአገርኩም ክትመጹ ከለኹም እቲ አኬባ እንታይ ከም ዝኾነ እንታይ ናሰርሐና እንታይ ከም ንሰርሕ እንታይ ከም ንሐስብ ህቶ ክትሰምዑ ትኽእሉ ኢኹም ሃደ ናታትኩም ጥያቄ እንድህራልዩውን ከምኣ ክትሃቱ ትኽእሉ ኢኹም ሶ እታ ቀዳማይ ነገር ግን ሰላም ዋሌ ነግረኩም ኣሎ ኣብ ኒው ትግራይ ከድኩም ቀደም እሳ ምድዋ ክብል ይደሊ ሶ ያ especially for English speakers I think I'm not quite sure but I think the technology group normally their meeting I think it is in English I don't think in Amharic or in Tigrinya so English speakers please feel free so any foreigners also just could attend that meeting that group the technology group so that's what I can say for today ምናልባት in case if you have any questions anything if it is not unclear no problem you can ask me right now before we just close up this meeting ህቶ እንድህራልኩም ሃደ ጥያቄ እንድህር ካለ ደበላለኩት ከአማርኛም ከትግርኛም ጋራ ጥያቄ ካላችሁ ምናልባት ትንሽ ደቂቃ ልሰጣችሁ ፈልጋለሁ ሰላም ባወራችሁ ዋሌ ባወራው እኔ ባወራሁት በተነጋገርንባቸው ይሄ ነገር አልገባኝም ይሄንንም ያሰባችሁት በዚህ አቅጣጫ ጥያቄ አለኝ የሚል አሁን ባለው ርዕስ ላይ በተነጋገርንባቸውና ያወራንበት ባለው ርዕስ ላይ ጥያቄ ያለው ሰው ካለ አሁን ምናልባት ይሄንን ፕሮግራም ከመዝጋታችን በፊት ጥያቄውን ማንሳት ወይንም ጥያቄውን መጠየቅ ይችላል ማለት ነው ስለዚህ ትንሽ ደቂቃ ምናልባት ጊዜ ልሰጣችሁ ፈልጋለሁ ከመዝጋቴ በፊት ግልጽ ያልሆነ ነገር ካለ ማለት ነው እና ደስ የሚለው በየሁለት ሳምንቱም ያለን ስብሰባ ጦርነቱ ምንድነው ሰዎች የተለያየ ጥያቄ ያነሳሉ እድል ይኖራቸዋል ለማወቅ አንዳንድ ሰዎች ብዙ ማያውቁት ነገር ሊኖር ይችላል ሶ ባለማወቅ እንድትርቁ ሳይሆን በማወቅ እንድትቀርቡ ስለምንፈልግ ነው ፕላትፎርሞቹን እያሰፋን ያለነው በእንግሊዝኛም ቢሆን በአማርኛም ይሁን በትግርኛም ይሁን በዌብሳይት ይሁን በዩቲዩብ ይሁን ባለን ፕላትፎርም ሁሉ ምን ደርሳችሁ ባለማወቅ አንዳች ነገር ማረክ ፈልጋችሁ ባለማወቅ ወደ ኋላ እንዳትቀሩ በማወቅ ግን ተባባሪዎች እንድትሆኑ ለማድረግ ነው ፕላትፎርሙን እያሰፋን ያለነው ስለዚህ ጥያቄያችሁንም በበቂ ማስተናገድ የምንችልባቸው ፕላትፎርሞች ስላሉ በብዙ መልኩ ለናንተ ያቀላል ማለት ነው ሶ አንድ ሰው ፈልጎ መስራት ፈልጎ ማገዝ ፈልጎ አንዳች ነገር ማድረግ ፈልጎ ፍላጎቱ የምናስተናግድበት ፕላትፎርም ስላለን ካለ ማድረግ የሚቀርበት ነገር አይኖርም ማለት ነው ፕላትፎርሞቻችን ሰፊ ናቸው ወደፊት በዚሁም በተመሳሳይ በኤዱኬሽን ግሩፕ ያሉ ምናልባት በአዶፕሽን ኦር በአግሪካልቸር በአርት በሚዲያ በአውቶ መካኒክ በክሊን ዋተር ሰብ ግሩፕ ሊደሮች አሉ መሪዎች አሉ እነሱንም እናመጣለን
ዛሬ በሄልዝ ኬር እና በቴክኖሎጂ ነው ያመጣናቸው። ነገ ጠዋት ደግሞ በተለያየ አቅጣጫ ያሉ የግሩፕ ሊደሮችንም እንዲመጡ አደርጋለሁ። ከነሱም ጋራ እንደዚህ አይነት ውይይት ይኖረናል። ጥያቄም ካላችሁ በዛን ጊዜ ማሳት ትችላላችሁ። እነሱ ደግሞ ምን እንደሚሰሩ ምን እንደሚያደርጉ ለማገዝ ለመርዳት ያክል ነው። ስለዚህ አይ ቲንክ ጥያቄ እንዳይኖር አድርገን ነው መሰለኝ ያወራ ነው። ብዙ ስልክ ላይ ምሽ አንድ ስልክ ልቀበል። እሺ መስመር ላይ ሄሎ ይቀጥሉ። እሺ ይቀጥሉ። ማልበል አይ ማልበል አዎ ነኝ አዎ ይቀጥሉ። ቪዲዮን ይዝጉትና ይቀጥሉ። እኔ አሁን ፕሮግራምህን ስከታተል ነበርና እሺ ከኋላ ቪዲዮ እንትን ዩቲዩቡን ይዝጉት። ዩቲዩቡን አሁን እኔን የሚያዳምጡበትን ዩቲዩብ ይዝጉት። ዘጉት። እሺ ይቀጥሉ። እሺ አይ ቲንክ ምናልባት አላወቁም መሰለኝ። እሺ ብዙ ጥያቄ ያለ አልመሰለኝም። ጥያቄያችሁን በበቂ መልሰነዋል ማለት ነው። እሺ ለዛሬ በዚህ ብቃኝ። ሁላችሁንም ከኔ ጋር ስለነበራችሁ አመሰግናለሁ። ሰብስክራይብ፣ ላይክ እና ሼር አድርጋችሁ ለሌሎች ይህንን መልእክት እንዲደርስ የእናንተንም አስተዋጽኦ በዚህ አጋጣሚ ጠይቃለሁ። ከኛ ጋር ስለነበራችሁ ስላዳመጣችሁን፣ በሁሉ ነገር ደግሞ በሚያስፈልግ እየተሳተፋችሁ ስላላችሁ ከልብ በጣም አመሰግናለሁ። እሺ ጁዲ ልቀበል። ጁዲ እሺ እየዘጋው ነው፣ ልስማሽ ትንሽ። ኦኬ ሰላም ኤድሞኔ። ሰላም። ስለዚህ ስለ ኒው ትግራይ .org ለማውራት ፈልጌ ነው። እኔ መጀመሪያ ለመግባት ስፈልግ እውነት ለመናገር በጣም ከብዶኝ ነበረ። ለምን በቃ እዛ ላይ ሳየው እኔ ዳክተር አይደለሁም እኔ ነርስ አይደለሁም ምናምን ብዬ በጣም ተጨንቄ ነበርና በቅርብ ጊዜ ነው የገባሁት። ግን ገብተህ ስታየው ግን ቀላል ነው። ብዙ አማራጮች አሉት። እውነት ነው። እንዴ ይሄ ሁሉ አማራጭ ካለው ይሄንማ ማድረግ ይችላል ብዬ ገባው። ስለዚህ ብዙ ሰዎች ኦኬ እሺ ካያችሁ በኋላ ዲሳይድ ታደርጋላችሁ። በጣም ቀላል ነው። እውነት ለመናገር ግን እንደው 20 ብር 30 ብር በዶኔሽን ማድረግ አቅተናል። አንድ እሱ አማራጭ አለ። ሁለተኛ ደግሞ በሌላ ነገር ሰፖርት ማድረግ ይቻላል እኮ በዚህ በትምህርት ቤት በምናምን አንዳንድ በሚያስፈልጋቸው ነገር ማለት ነው። ስለዚህ ግቡ፣ ግድ የላችሁም። እንደውም በየ15 ቀኑ ያለው ዙም ከተመቻችሁ ትገባላችሁ፣ ካልተመቻችሁ ደግሞ አይ በቃ አልተመቸንም ብላችሁ እኮ ቴክስት ማድረግ ነው፣ ችግር የለውም። እና ዝም ብለን ማልቀስ ማውራት እኔ ትግራዋይ ነኝ ምናምን ብቻ ምንም አይሰራም። ይሄ ልክ ነው። ይሄ ቀላል መንገድ አለ። በዚህ ነገር ካልተሳተፍ ነው ያ ከገባው በኋላ በጣም ደስ ብሎኛል። እና ፕሊዝ ተጋሩና ማሬ ነህና እንደር አቲና ፓርቲሲፔት ደይገበርና ምን ይኸብረና እንዘን ደግሞ ህጂ እንደር ደይጀመርናዮ መንገዲ ከፍፈት ከሎ ኩሉ ነገር ክርከብ ከሎ ኢስ ቱ ሃርድ ሃሪ ከውን ህጂ። ስለዚህ ህጂ ካብ ህጂው ክንረድ አለና ኢትስ ኢዚ። እስክርቢቶ፣ እርሳስ፣ ደብተር፣ ልብስ አንዳንድ ነገር ራሱ ላይ መርዳት ይቻላል። ይሄ ማድረግ እንችላለን። እና አመሰግናለሁኝ። ፕሊስ የነገውን ጾም የሚጀመረውን እንዳትረሱት። ለ3 ቀን ትግራይ ጾም አውጃለች። ይቺ ጾም ትረዳናለች። አመሰግናለሁ። ኤድሞን የምታደርገው ነገር ሁሉ ደግሞ አመሰግናለሁ። ቴንክ ዩ በጣም እናመሰግናለን። ለዛሬው በዚሁ ቀን ሁላችሁንም መልካም በዓል ያልኩ ሰናበታለሁ። አክቹአሊ ከመጪው አዲስ ዓመት በፊት የምንገናኝበት ሁኔታዎችም ስላሉ እስከዛው ድረስ ሁላችንም ቸርን ሰንብት። መልካም ሰንበት።